እዚህ ብቻ ያለ ነው መዳን ካለብን ከተወለዱ በኋላ ይድናል ብሎ ዝም ብሎ መንጠቅ ይቻል ነበር። ነገር ግን ጉዳዩ የባህሪ ኪሳራ ስለሆነ ባህሪ የሰብን የሰውን ባህሪ ስለሆነ የሚያድነው እዛ ውስጥ ገብቶ አሁን ለህፃናት ዋስትናቸው በማርያም ማህፀን ማለፉ ነው። አሁን ማርያም እንደውም አንዳንዴ ጉባኤውን ይሄ አይነገርም በሷ ውስጥ የሰራው ስራ ማለት ህፃናትን ወደ እኔ ይመጡ ዘንድ አትከልክሉ ካለ ለምን ደግሞ መከልከል በምንም አይነት መንገድ ያንተ ተፈጥሮ ራሱ ነግራል ህፃናትን መከልከል ማለት እኛ ተፈጥሯችን እኮ አሁን ታክሲ ላይ ራሱ እኮ ህፃናትን አያስከፍልም አይደለም ለህፃናት የሚኖርሃለሁ ይሄ ተፈጥሮ ይነግራል ራሱ ስለዚህ እግዚአብሔር ህፃናትን እንትን አይልም ስለዚህ ከዛ ጀምሮ ያለው በሙሉስ የኖረ ሰው ወይም በመጽሐፍ ቅዱስ ላይ 144000 የሚባሉ አሉ እነዚህ በጉባኤ የሄደበት ሁሉ የሚሄዱ የሚባሉ ናቸው ልክ ክርስቶስ በሄደበት ጠቅላላ ሙሉ ጉባኤውን ያላቸው ልክ እቺ ሄዳውኑ ጨርቁን ተታይዳነችው ሌላውን ጉባኤ ቤተልሔሙን እኛ የምናወራው ይሄ ነገር ብዙ ነገር አይመለከታል እሷ ታማለች ምንድነው የምትፈልገው መዳን ነው ድናለች መስቀል ላይ የሆነ መቶ አለቃ አለ ያቺ መስቀል ብቻ ይዙ ያለ ሰው አለ እንደዚህ እንደዚህ አሉ በየአንዳንድ ቦታ አለ በአንድ ጉባኤ የሚያውቁት ናቸው ያ ማለት አይድኑ ማለት ሳይሆን አሁን ላልከው አገልግሎ ይሄ ስለ አገልግሎ ስለጠየቀኝ ሙት ማንስነሳት ምናምን ስለጠየቀኝ ነው ያንን ለማድረግ ምን አለብህ ይሄ በክርስቶስ መንገድ አብረ መሄድ አለብህ ሙሉን እስከ በዓለም ሳይያለውን በስጋ እንደመጣ በሚታመን መንፈስ ሄደ ከዛ ያብ የወልድ የመንፈስ ቅዱስ መኖሪያ ተሆናለህ አንኳኳለው እኔና አባቴ ወደሱ እንመጣለን መኖሪያ ያበጃል ባንተ ውስጥ አሉ ወደፊት መቶ ሰውን የሚያስነሳው ማን ነው ኢየሱስ ክርስቶስ ነው አሁን ባንተ ውስጥ የሚኖረው ማን ነው ኢየሱስ ክርስቶስ ስለዚህ ሰዎች ከፍጹም የስጋ ፈቃድ ወደ እግዚአብሔር ፍቃድ ይገባል እዚህ ውስጥ የእግዚአብሔር ፍቃድ ይሳላል ስለዚህ ያ እግዚአብሔር ያስነሳዋል የሚለው ነው ባንተ ውስጥ የሚያስነሳው ሰው እኮ ሰው ነው ያስነሳው አግኝተኝ ኃይሉ ነው የሚያስነሳውና ልንገር የክርስቶስን አስከሬን የክርስቶስ የአስከሬን ሊሰማው የሚችል ድምጽ የክርስቶስ ብቻ ነው አስከሬን አሁን ስጠና ብሎ አላዛር እንደሰራው በሱ ስም ነው እኮ የሚጠራው አሁን እኮ በላይ ከይዘ ኖ ኖ በህይወቱ አልኖረው አሁን ቅድም ያልኩህ በህይወቱ ሲኖረው ያቀዋል አልኩህ የተቀበለው ነው የሚያቀው ሲያስነሳም ያቀዋል ነፍስም ስጋባ ላይ ይችላል አግኝተኛል ይሄ በመኖር የሚታወቅ የህይወት ነው ማለት ምንድነው ክርስቶስ ህይወት ነው ሲባል ስትኖረዋል ሄደህ ህዝቡን ሁሉ አስነሳ ካለ አስነሳለ አትፍጹም እንደታስነሳው ካለ አታስነሳም እኮ እሷ ደግሞ እንዴት ትለያታለህ ነው እኮ ይሄ በስታመን ነው በውስጥ ስታሳድገው ነው ከክርስቶስ ዝም ብሎ እንደዚህ ይመጣ ድምጽ እኮ አይደለም በመኖር ቃል ይሄ የምትሰማው ቃል ህይወትም ነው መንፈስም ነው ስለ ሳውንድ አይታል አንድ ፊዚክስ ላይ የሚሰሩት ቫይብሬሽን ይሄን ጨርቅ እንደዚህ ይወጥረውና ክሪስታል የሚባሉ ጨውም ስኳርም ታረግበትና ያንን ጨርቅ የሆነ ድምጽ እንዲነዝረው ታረጋለ ያ የሚነዝረው ድምጽ እነዛን ክሪስታሎች ቅርጽ ይሰጣቸው የአበባ ከሆነ አበባ ቅርጽ ይሰጣቸው የሆነ ተለያየ ቅርጽ እንደ ዜማው አይነት ማለት ይሄን ብታየው እና ቃል ሰውን ያፈርሳል ሰውን ይሰራል ስትናገር ሰዎች አሜን ብለው ሊቀበሉ ደስ ይላቸዋል ልክ ስትናገር ውስጣቸው ያለው ከዛ በፊት የሚያቁት እውነት አለ ያ ጽንስ ይዘላል አገንተኛ ያ ድምጽ ማለት ነው ስለዚህ ይህ ቃል ከአብ የወጣ ቃል የሚባላል አሁን ለምሳሌ በቤተክርስቲያን አስተምሮ እንግዲህ ወደ ጠለቀ ያለውን ነገር እንግባና በቤተክርስቲያን አስተምሮ መንፈስ ቅዱስ ከወልድ አይወጣም ይባላል ይሄን በትንሽ ሲምፕል ልንገር በተቀላል ቋንቋ ለምሳሌ ኦድ ካውን ካሜራውን ወደሃለው ለዋል እሺ አገንተኛ በፍጹም ግን መውደድ ወደሃለው ስለውና ዝም ብሎ መድረክ ላይ ዝም ብዬ ሰው ወደሃለው ሰው አንድ አይደለም አገኛል ከልብ ወጥቶ ወይ በጣም ተናት ለምሳሌ ወደሃለው ስትል ይገባል አይሉም ደግሞ በጣም ብዙ ፍጹም ፍቅር ብዙ ጊዜ ያወራ በስንት ጊዜ አንዴ ይላሉ ያም ካሉ ደግሞ ውስጥ ነው የሚቀመጠውና ፍቅር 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 ስላልከው ሰው ውስጥ ፍቅር አያድርም አገንተኛ ከልብ ይወጣ ከሙሉ ስሜት ነው ያዘ ወደሃለውና ዝም ብሎ ወደሃለው ብላ አንድ ዘፋኝ መድረክ ላይ ወዳቸዋለሁ ስላለ እሺ ወስ ወዶናል ማለት አይደለም አገንተኛ ያ ማለት መስለ ቃል ነው ጉዳዩ አንድ ነው ሁለቱም ከልብ ያለው ሰውዬና ከልብ ያላለው ሰውዬ ሁለቱም ወደሃለውን ተናግረውታል ከልብ ያለው ግን መንፈስ አለው ስለዚህ ከየት ነው የወጣ ማለት ነው መንፈስ ቅዱስ ከአብ ነው የወጣው ከቃል አይወጣም ስለዚህ እኔ በሄድ ይሻላል ይላል ስለዚህ ያ ቃል ህይወትን መንፈስም ነው የሚለውን ድምጽ በህይወት እዚህ ይሄ የሚናገረው ኢየሱስ ክርስቶስ ቃል እና ሲላቸው እኮ ዝም ብሎ እንደ ሌላ አይነት ና አይደለም ሲከተለ ሲላቸው ከምር እስከ አጥንታቸው እስከ ምናምናቸው ነው የሚጠራቸው ይሄው የእግዚአብሔርን ቃል የማይሰማ ፍጥረት ባሪ ና ተከተለኝ ሲለው ዝም ብለ ስታየው ሰው እንዴት ዝም ብሎ አይከተልም ሰው እኔ መጥቼ ዝም ብዬ ነው ተከተለኝ አትከተለኝ ያ ድምጽ ግን ልዩ ነው
አግንተኛል ስለዚህ አሁን ከልብ የሆነ ሰው የሚወድ ሰው ሲል ያን ሲል ሰው ሁሉ ቁጭ ብሎ ይደመጣል ይሄ ልቡ ንጹህ የሆነ የሚናገር ቅን ሰው ሲናገር አርፍተ ነገር እንኳን ቢባላሽ ምን ይሆናል ሰው ይሰማዋል አግንተኛል ስለዚህ ያ በመንፈሳዊ እድገት በትንሳኤ ልቦና ከዛ እንጂ በቁጭት አይመጣም አሁን ይሄ በፍቅሩ ልክ ነው እንደንተና አምትናም ተቆጭቷል አሁን ቀደም ያልከው ሙሴ ሙሴ አዎ ለህዝቡ ተቆጭቷል ግን የተቆጨበት መንገድ ትክክል አይደለም በቃ ድንገት ተነስተ መገደል አለበት አለ እንደውም አስበው በዛ ሰዓት ኒኩለር ቢኖረው ወይ የሆነ ነገር ቢኖረው እዛ ያለው ሰው ይጨርሳል አሁን የጊዜና የቦታ ያቅም ጉዳይ ሆነበት ነው እንጂ ያደርጋል የእግዚአብሔር ፍቃድም ይባላል አንተ ትሞትና እንገርሽ አሁን ክርስቶስ የይስሐቅ የተስፋው ልጅ ነው የሚባለው አብርሃም ፍቃድ አለው የፍትወት ፍላጎት አሁን በተፈጠ ማነው ሰው እንዳለው በዛ በሴቷም ያ ፍላጎት ሁለቱ ይሄ ተሳስበው ነው ሰው የሚወለደው አይደል አብርሃም ይሄ ስጋው ሰውነቱ ፍላጎቱ ኃይሉ ያለው ጉልበቱ ካንዲ ሴት ሊወልድ የሚችልበት ምን አለው ተፈጥሯዊ ስጦታው ተፈጥሯዊ ባህሪው አለ አን ሳራም እንደዚህ አላት ነገር ግን ይገርማል 60 አመት አለፈው 70 አመት አለፈው አሁን ሳራ ደነገጠች እሱ ባምኗል በቃ በማን ነው ሰጣለሁ ብሎታል ሳራ ደግሞ ቢያንስ አይ ሌላ ሰው ወለደና እንደዚህ ያለችው በቃ ተስፋ ያስቆርጣል ስታየው አሁን 90 እና 100 ሲሆኑ ምን ሆነ ፍጹም ይሄ አስበው የ100 አመት ሰው ፊት ምንድነው ሰውነቱ ምንድነው እንኳን ለፍትወት ሊነሳሳ ጋር ነው ሞቱን ነው የሚጠብቀው ብለ ነው የምትለው እሷም እንዲሁ 90 አመት ሆናችና ብቸኛ ያላችሁ ነገር መሰለ ተስፋ እግዚአብሔር ተስፋ ሰጥቷል አግኝተኛል ዛሬ አመት መጥተሽ ወልጃለሽ ይችላል ጫንቆት አያቅም አሁን ሊጫንቆት ጫንቆት እኮ መሃል ላይ ሁሉ እግዚአብሔር ነው አይደለም እንዴ ሰው ሁሉ የሚልህን እኮ አለው አንተ የምታምነው አምናክ የአብርሃም እኮ ቢገርመው እኮ ለዚህ ነው እኮ የአብርሃም እኮ የሚገርመው በቃ ሚስቱ አብራው ይያለች በቃ ቢያንስ ከሌላ ወለልና አምጣ ኦኬ አዎ እና በቃ ብሎ ወደ አጋር ሄዶ ሌሎች ልጆች እኮ አሉት ግን እሱ ምን መሰለህ እግዚአብሔር ሲያለውን ይጠብቃል ይስሐቅንም ሲያርደው ለማረድ ሲሞክር ማለት ነው በወቅቱ ሰዎች ሁሉ ልጅ ይሰዋሉ በዛ ባህል መሰረት እሱም አቅርብ ሲባል ይስሐቅ ይሞታል የሚል እንትን የለውም እሱ ያመነው ምንድነው ታጋለ ቢሞት እንኳን ምክንያቱም እግዚአብሔር ያኔ በይስሐቅ ዘር ይጠራላል ብሎኛል እንዴት ግን እንደዚህ ሊል ይችላል ወይ ሌላ ልጅ ሊሰጠኝ ነው አላለም አቀረበለታለው በዚሁ ያኔ ሊዋሸኝ አይችልም ስለዚህ በዚሁ ዘር ነው የሚጠራልኝ ያ ማለት ምን መሰለ ባርደውም ያስነሳዋል ብሎ አምኗል በዚሁ ነው የሚጠራው በቃ የአብርሃም እምነት ስለዚህ የእምነቱ ቶ በቃ እምነቱ ምን ሆኗል ጽድቆ ነው ተቆጠረለት ተብሎ ሌላ በግ ተዘጋጀ ግን አሁን ሙቪው አልመጣብህም ልጅቷን ሚስቱን ወስዶ ረዳትና አስነሳልሃለሁ ነው እኮ ያለው ልክ አብርሃምን ልጅህን ረድና አስነሳልሃለሁ ኦፍ ኮርስ ግን እዚህ ጋር ያቺን ስቶሪ ተቀሰበት ከባይብል አብርሃም እንኳን ልጁን ቢያርድ አስነስቶቸለታለሁ ስለዚህ ሚስቱን ረዳት አለው እና እየኝ ፈተነኝ እኔ እግዚአብሔር መሆኔ ፈተነኝ አለው በረዘግቶ እግዚአብሔርን አናግረኝ ያለ ሲጮ ስለዚህ አሁን ለሌ ፈለኩት እኮ ሰዎች እየተሸወዱ ስለሆነ ነው ድምጹን ማስመሰል ስለሚችል ድምጹን ማስመሰል አሬ እኮ ይሄኛውን ልበለና ዋናው ብቻ ተስፋው ላይ እንቀጥልና እሱን መጣበታል ተስፋ ስለዚህ የተስፋው ልጅ ነው ይስሐቅ ይስሐቅን ያስገኘው ስጋና ደም አይደለም ምን ያስገኘው ተስፋቸው ነው ስለዚህ ይስሐቅ የተስፋ ልጅ ነው ክርስቶስም በዛው ስለዚህ ይህ የተስፋው መንፈስ አለ የእምነት አለ ፍጹም የእምነት ጽድቅ አለ ትለማመዳለ እግዚአብሔርን መምሰልን በህይወት ትለምደዋለ ባንድ ያረግም ክርስቶስ ሰው ሆነ ማለት ባዲስ ኪዳን ማለት እንደዚህ ሌላ ብርሃን መብረቅ ሆኖ አይመጣብም ከዚህ በኋላ አግኝተኛል ስመላእክትም ራሱ ሰው ሆኖ ነው የሚመጡት ሰው መስለው ይታዩዋል አግኝተ አላቸው የራሳቸው እንትን ሰው በሰው በመሆን ውስጥ ነው ድምጹ ነው የሚሰማው አግኝተኛል ባህሪው ውስጥ ነው የገባው ስለዚህ ሌላ አይነት ድምጽ የሚሰማው ከሰው ውጪ ሆነ ሰው ያለመሆን ባህሪ በእያንዳንዱ ሰው አሁን ማየት ሰው ነው ሁሉም ሰው ጋር ስላለ ማለት በዛ ነው የመጣው አይቷል በዛ ሰምቷል ርቦታል በዚህ ውስጥ የክርስቶስ የሚጠጣትን ጽዋ ከጠጣ ነው ድል መታረገው እኔ መጠጣውን ተጣጣላችሁ አላችሁ አው ተጣ እኔም ተጠመቀውን ስጠመቃላችሁ እንጠመቃለን አሉት ስለዚህ ይሄን ታረጉ ይሆናል ነገር ግን እንደዚህ ያለ የሆነ ትምርት ያስተምራችኋል ስለዚህ በክርስቶስ ዙፋን መቀመጥ አለበት እኔ እሄዳለሁ ተመልሼ እመጣለሁ እኔ ባለሁበት እናንተ ተሆኑ ዘንድ ነው የሚለው ያ ማለት ክርስቶስ ያለበት ያሁን ምናቆ ታሪኩ ማለት ነው ክርስቶስ ያለበት የት ነው አሁን ፍቅር ክርስቶስ ያለበት ነው
መራ መጣማት መጾም መጽየ ክርስቶስ ያለበት ነው ሞቶ መነሳት ክርስቶስ ያለበት እሱ ባለበት እሱ የሆነው ያገኘው ድል መንሳቱን ይሰጠ ዘንድ በሱ ዙፋን ተቀመጣል ዙፋን ሲባል እዛ ሰማይ ላይ ሄዶ ስለዚህ ይሄኛው የሆነ ድምጽ ሰማን ሲሉት እንደ መላእክት አልመጣም ክርስቶስ እንተኛ ይብት አሁን መላ ሌላ ቢንግ ሌላ ፍጥረት ወይ ሰው ነው ይሆን በስጋ እንደመጣ የሚታመን መንፈስ እሱ ከማን ነው ከዛው ይላል ጳውሎስ በአዲስ ኪዳን ውስጥ ካሉ ሰዎች ሰው ሆኖ ሲመጣ አይደለም ያገኘው እኔ ግድ ደርሶብኝ ነው ይላል ተውኝ እንደዛ ተመቶ በብርሃን ተመቶ ክርስቶስን አላምን የሚል ሰው የለም እንደዛ ቢመጣ ማለት ነው አገኝተኛል እና ባልሰብ ቆዩልኝ ይላል ሌሎች አወሪያት አንድ ሰንደል ያረገ ሰው ከናዝሬት አካባቢ መጣ ተብሎ አይደለ እሱ የተቀበለው ሰው በመሆኑ ውስጥ ነው አብሯቸው ነው ያደገው ይህን የድንግል ማርያም እሺ እሱ ይለያል ነው ዝም ብሎ አንድ የሆነ ቃል ሰማች ያ ቃል በዘጠነኛ ወር ላይ መልክ ይዞ አየች ይሄ በቃ ትልቁ ነገር ማለት ቃል መልክ ይዞ ስታይ በሆነ ወቅት ላይ ይሄን ማፍጹም የዋህ መሆን አለብህ እዚህ ማለት እሺ ይሁን በቃ እኔ እግዚአብሔር የሚሳነው ነገር የለም ስትባል የምታረገው ማለት ነው ሶ ይሄኛው ምምል አሁን በቃል ሕይወትን መንፈስም ነው ባል ነው በፍጹም የዋህነት ተቀበለው በመኖርና ጳውሎስ እኔ ባልሰብክ ወዮልኝ የሚለው እኔ እንደዛ በብርሃን ተመቼ ስለዚህ ኤክስትራ ቢንግ አይደለም የምጠብቁት እሱ ብቻ ነው አሁን እሱ የተለየው የሚሆነበት እሱም ወከረ ፍላጎቱ የሚፈልገው ያ የሚያውቀው አለ በነቢያት መጽሐፍ ነው የሚያነበው ሰዓት አየው ምናምን እያሉ የሚሉትን አይደለም የሚያየው በዛው አየና አንተ የምትለው ያ ኤርሚያስ አየው በሕዝቅኤል አየው ብሉይ ላይ የምታነበው በመላእክት አለቃ መልክ በብዙ መንገድ የመጣ የነበረው እኔ እኮ ሰው የሆንኩት ክርስቶስ ነኝ ነው ዘንድ በብርሃኑ አሳየውና ደግሞ ኢየሱስ ነኝ አለው አገኝተኛ አገኘው እሱ ከዛ በኋላ ያንን ሰው መሆን ጉዳይ በደንብ ዘርዝሮታል በተለይ ኤፌሶን የሚባለው መልእክት ላይ በደንብ ስታዩ ቅደም ተከተላለ ክብሮች አሉት የመጀመሪያው ክርስቶስ እንትና ሞት ማስነሳት ግቡ አይደለም አንድ ክርስቲያን መዳን ነው ያንተ አላማ መዳን አለ ከመዳን በኋላ መጽደቅ አለ መሰጸድቅ ታፈራለ አሁን አንድ የጸደቀ ዛፍ ማለት ነው ምንድን ነው ያለው ያፈራል አለ ስለዚህ የዳነ ሰው ራሱን ያዳነው ከዛ ግን ህዝቦቹ መጽደቅ የሚባለው ደግሞ እነሱ መስለ ስንዴዋ አሁን አንተ ስንዴዋ ድና እዚህ ጋር ቁጭ ብላለች እቺ ስንዴ ግን እንድታፈራ ምን መሆን አለባት መሞት አለባት ስለዚህ ከዛ በኋላ አንተ ሂድ ወደ ከተማ ሄደ እግዚአብሔር ያደረገልን ተናገር የሚባሉ አሉ እና አንተ ተከተለኝ የሚባሉ አሉ እሱ ያ የክርስቶስን ጽዋውን ሙሉን የሚጠጡት ማለት ናቸው አሁን ያልኩህ ሙቶ ማስነሳት ነው ትምህርቱንም ወንጌሉን ብርሃኑንም ይሄንን ነገር የሚያገኙት ሰዎች ነው የሚባሉ አሉ ያ ለዚህ አለ ብዙ ነገር መተው አለብህ አገዳያ ምን ነው ህግን ሁሉ ፈጽም ያለውና ይሉታል ሲሉት እንግዲህ ያለን ሸጠና አስተባል የምታገኘው ሙሉ ነው ስለዚህ ጉባኤ ላይ የሚያሰብሩት ነገር የመዳን የማስተማር ታረጋለ ከዛ በኋላ ያን ነገር አግኝተው እስከ መጨረሻው የሚሄዱት የሞት ብቻ ነው የምትቀርበው ግሬ ለምን እንደ ክርስቶስ ብቻውን ቀርቷል ኦኬ አየህ አገኘኛል ምስጥሮው ግን አሁን ክርስቶስ መስቀል ላይ ሞቷል በሞቱ ከመሰለው በትንሳኤው መስሏለን ያለው ጳውሎስ አለ ስለዚህ በስ በሞቱ መስለውታል ከመላእክት ጋር ይገናኛሉ ምክንያቱም በክርስቶስ ይወድ ከአደባባዩ በፊት ይሄ መቀደማ አዎ ክርስቶስ ለምሳሌ በህይወቱ ውስጥ አንድ ክርስቲያን የምትል ከሆነ በሰውም በመላእክትም ስለሚለካ ሲጸነስ መልአክ አለ ጀምን ጀመረው ታሪኩን ሲጸነስ መልአክ አለ ሲወለድ መልአክ ተጀምሯል አይደለ ሲጾሞ ሲጨርሳለው መልአክ አይደለ መጥቶ አገለገሉት ይላል ጌቴ ሰማኒ አካባቢ ላይ ሲያጽናናው አለ አይደለ ሲነሳሉ አገኘ ሲነሳተን ሲያዩ ሲያገኙ ሲያርግ ሁለት ሆኖ መጡ አይደለ ስመጣም እነሱ ይመጣሉ አለ ይቅላል አስቀድሞ ይሄ ሙሉ ጉባኤው ማለት ነው ስለዚህ አለው የሞት መልአከ ሞት አለ የዚህኛው መልአከ አለ ይሄን ማውቅ አለብህ አገኝተኛ ሞት ተነሳ እንደዚህ ለማለት እንደዚህ እዚህ ከተማ ውስጥ መግባት አለብህ ዝም ብሎ አይደለም ሞት ተነሳ ስለው አዎ መልአከ ሞት አለ ሲባል በዚህ ውስጥ አልፏል አዎ ይሄ በመላእክትም በሰውም ሰው በመሆን ውስጥም ክርስቶስ አለ በመላእክትም ሲለካ ስመጠኑ እኩል የሆነ ነገር አታያለና ያንን በህይወት የሚያገኙት የሚመጣው ክርስቶስ ወዳንተ ለበሰራም ቢሆን ማለት በትግና በትዛዝ አንድ በመላእክት አለቃ ድምጽ ድንግል ማርያም ነው ሰራት በህግና በስርዓት አለች ቀጥሎ የመላእክት አለቃ ድምጽ መጣ አገኘችው ከዛ በአባቱ ክብር ይሄ የሚለው መንፈስ ቅዱስ ጥምቀት ላይ ለሰው ሁሉ ልጅ ሁሉ አምላክ የሆነ በየቋንቋው በየነገዱ ሊናገር የሚችል ልዩን ድምጽ ሙሉ በህይወቱ አየችው አሁን ተርከዋለች ማለት ነው ያ ማለት ነው እና ያን ስታገኘው እለት ኃይል አለ መልስ አለው
داغم يتولد مولد يفلغا داغم يتولد مالت فصوم كزي اروگيو سماينا مدر ديزاير فلاغوت يلو ابراهام يا فلاغوت موتو يمان فقار نبر يالو اغزابير فقار سلوونا بيتشا تولد سلازي ينزي لمسلسات فصوم ود اغزابير فقار مغبات الله بيسغا فقار نمر يهن منام ليزه አይሆንም ምክንያቱም የሰጋ ፍቃድ ማለት መሰለኝ ዘመዶቼ ነው ማስነሳት እንፈልገው ኦኬ እኔ በሆናም በሆነ እማቀውን ወይ እሱማ ማሞት የለበትም ብዬ ነው አረማረገው ስለዚህ ምን እንታረጋለ መሰለህ አለ ቦታው አለ ግዜው በገነት እንደሆነው ነገር ማድረግ ፍስት እንገባል ስለዚህ ዛፍ በነፋስ እንደሚንቀሳቀሰው ነፋሱን ከየት እንደመጣ እንደማይታወቀው ዳግም የተወለደ ሰው ዛሬ እዚህ ጋር እንደዚህ ናስተለው ሽሊል ይችላል ከተገማች አይደል ያ ከየት እንደይመጣ ወዲህ አይታወቅም ተገማች አይደለም ሊያስነሳም ይችላል ላያስነሳም ይችላል ሊሄድ ይችላል ሊታይ ይችላል በዝግበር ሊገባ ይችላል እንደዚህ ነው እና ይሄ አጣቀውምና ግን ያን ኃይል እስከመጨረሻው ድረስ በውስጥ ገብቶ ሲናገር በህይወት ልክ በማርያም ስጋና ደም ቆሞ እንዳስተማረው ባንተ ስጋና ደም ሲቆም ታቀዋል ይታወቃል እግዚአብሔር ህልውና ስለሆነ እሺ ወደ ግለሰባዊ ጥያቄ ላምጣው ለምሳሌ ነው አሁን የሆነ ጊዜ ላይ እንደዚህ አማምንባቸው ልክ መስለው የሚታሰቡኝ ነገሮች ልክ እንዳልሆኑ የተሰማኝ ጊዜና ጓደኞቼንም ቤተሰቦቼንም ማለት የገባኝነት ላስተምርስል ወይም በሱ አብረን እንድንሆን ስፈልግ ሽርትት ብለው ሄደውብኝ ያይምሮዬን ጤና አስከጣራጥ ድረስ አማይ ራይት ትክክል ላይ መንገዴ መጽሐፍ ቢኖረኝ መጽሐፌ የኔ ቅጀት ነው ወይስ እነታ አለው ምናምን የሚለው ማወቅ ማልችልበት ጠርዝ ድረስ ደርሻካል ደሙዝ ጎሽሜ እንዲ ተፈተነ ታቃለሁ ራስህን ለምሳሌ ሁለቱ መጽሐፎች በጣም ጥልቅ ነገር ነው የሚመረምሩት በጣም ጥልቅ ነገር እና አከባቢ ያሉት ሰዎች ባይረዱት አንኗኗርህ ባይገባቸው ለሆኑ ሰዎች እምትለው ነገር አብስትራክሽኑ ቢበዛ የዛን ሰዓት አማይ ራይት የሚል ጥያቄ አምጥቶ በሃያቅም ወይ በምንስ ሰክነ ያለፍከው ገጠመው አዎ የትንሳኤ ነው በኋላነት ግቡና እና ትንሳኤ ሁሉ በራሱ ተራ ነው ይላል ልክ እንደ ልደት ስለሆነ አሁን አንተና ዝም ያለ ነው እኔ የተወለደበት ቀን ይላል ይለ በሶስተኛው ቀን የሚያዋለ በ16ኛው ቀን በአምስተኛው በሳምንቱ የሚያዋለ ትንሳኤ ልክ እንደዛ ነው እንዴት እንደሰማህ አስብ ይላል መጀመሪያ ሰማው እነቱ እንዴት የሰማው ልክ ሲሰማ እንደጸነስከው አገኝ ሙሉ ክርስቶስ አገኘዋለሁ ብለህ ወይ ደግሞ አንዳንዴ አሁን ለምሳሌ የሚቆርብ ሰው በነፍሴ እግዚአብሔር ያድነኛል ብሎ ይወስዳል በነፍሱ ነው አይ ይሄ የክርስቶስ አካል ነው በውስጤ ሞት እኔ መቃብር ሆኜ በውስጤ ተነስቶ ምስጢር ይገልጥልኛል ብሎ ይቀበላል ይገልጥለታል አይ እንዴት እንደሰማ አስብ የሚያሰኝ ይላል እና የሰማሁበት መንገድ ሁለተኛ ያለሁበት ቤተክርስቲያን የኢትዮጵያ ቤተክርስቲያን ተዋህዶ ስለሆነ በዛ ውስጥ ስለሆነ ያለሁት ጉባኤው ማየት አለብኝ አግኝተኛል ምንድነው የሀገር ላይ ያሳየው መጀመሪያ ክርስትናው አገሩ ስልጣኔው የተዳወረው በዚህ ማህነታችን በዚህ ላይ ነው ያለውና ድንገት ይመቆሚያ ነገር ሊያሳጡ ሲሞክሩ ስታይ ጾሞ ወቅት ላይ ነው ሰምቻለሁ እና አንድ ነገር የሚገባ ነገር መሰለ አንዳንዴ ፈልገው ለምሳሌ አሁን ማውራውን ነገር በዚህ ጊዜ ይሄን አረጋለሁ ድሮ አታቀደው የሚገርመው ያ ነው እኔ ዝም ብዬ ስቲኒሽ ነገሮችን ነው የምጠይቀው ማለት ከፊት ያሉት እትላለው በዋናነት አለኝ ግን በጸሎት ላይ ሁሉ ጊዜ አንዳንዴ ልማዱ ነው የሚገባው ጸሎት አለ አሁን ጥበብን እውነትን ፍቅርን መንገድን ምን አንደዚህ ግለጽልኝ ካልትል ትላል ፍላጎት ነው ዋናውና ትንሳኤ ነው ስለ ትንሳኤ ስትናገር የትንሳኤ እንትን አይደለም ተሆነ አስተማሪ አትሆነ ትንሳኤ ምስክር ነው የምትሆነው የትንሳኤ ምስክሮች ማለት ምን መሰለ ህይወት በህይወቱ በህይወት አይተዋል ማለት ነው ጉዳዩ ምስክር ማለት እዚህ ቦታ ላይ አንደገር ሲከናወን የነበሩ ሰዎች ናቸው አይደለ ምስክር የሚባሉ ስለዚህ ነው አሁን ምጽፎ ይኖርኩትን ስለሆነ በመጻፉ ከጻፍኩት በኋላ ባለ ምንም እኔ ሰው ሰማኝም አሰማ አንዳንዴ በሰዎች ታዝን ይሆናል ያ ግን የለም ማለት አለም ድሮ ቁጭ ብያለሁ በአንዱ መጻፊ ላይ ለተወሰነ ለአስር ለአምስት ዓመት ትቸው ሁሉ እኔ ወላሂ ሆን ይችላል ሌሎች ብዬ አገላብጫለሁ ምናልባት ሰው ከሌሎች ምጠብቃለሁ እንዴት አልገበለ ሌሎች ሰዎች የበለጠ ከዚህ የበለጠ ዕውቀት በቃችን እኔ አሁን የሆነ ነገር ሲገባ እንዴ ለካ ጉዳዩ አለ ስለዚህ በዚህ ጉዳይ የሚያውቁ ብዙ ሰዎች አሉ ብዬ ብዙ አነበብኩ እሺ
ከዛ እኔ ሳይው ከኔ ጋር እኔ ጻፍኩት ከውቀት ጋር የሚያያዝ አይደለም በህይወቴ የሄድኩበት ስለሆነ ቢጽፈው ታግኘውትና አሁን አንተ የምትለው ጥርጥር ካገኘው እንትስ የሚያንስ ስለሆነ ቦታ አልሰጠው ሊኖር ይችላል ሐሳቡ ግን በጣም ስለሚያረጋግ ያደላድላል ምንም አይኖች ይጨምራል ሁለተኛ መንፈስ ነው መንፈስ ስለሆነ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ቢኖር እስማኤል የወደፊቱን ያልገባይ ነገር እንኳን ቢሆን መንፈሱ ቦታው በሶን ነገር በትንቢት መንፈስ በሆነ ነገር ይጠቁምና ያጸናል ቃሉ ያጸናል ነገራችን ላይ ዕቀት ዝም ብለ በኖር ማርሳው ዕቀት ያጸናል ዕቀት ስልጣን ነው ዕቀት እንት ነው ይሄ ዘመን ደሞ ምን መሰለም ያደርገው በየዘመኑ ዘመኑ የሚፈልገው አለ አሁን የመላእክት ዘመን አለ የህግ ዘመን አለ የኦሪት ዘመን አለ ክርስቶስ ሊመጣ ሲል ደሞ ምንድነው ያለው ይሄ ያለበት ዕቀት ይበዛል ነው ስለዚህ ለዘመኑ በዘመኑ ስለዚህ ዕቀቱን ነው የሚሰጠው እነተኛ አምላክ ይሆን ካንተም ብቻ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይሄ ዘላለም ክርስቶስን እኔ ለንገር በአደባባይ በሚታየው ነው ላይ ወይ ሆን ተብሎ አሁንም እየተገደለ ነው ወይ ደግሞ ብሶው የተረዳት እኔ አንድ አንድ እንደሰው አያዋለሁ ብቻውን ሆኖ ማለት ነው ከዛ የሚሰጠ ደስታ አለው በሐዘን ውስጥ ደስታ ተሰውራ ስታገኛት በትትና ውስጥ ልልና ተደብቃ ስታገኛት እንተኛላ በ መራም ውስጥ ያለ መጥገብ አሉት እንደዚህ አይነት ነገሮች አሉት እኛ አይን ደምግባት እና ያው ዘን ደምግባት የለውም ክርስቶስን የሆነ ክራይቴሪያ ፍለጋም የለውም ኮቴው ይሄ ነው ያልካተለም ህይወቱ ነች ስለዚህ ከዛች ለት ንሽ ከቀመስክ ሌላው ነገር ትፈራሳለ ይሄ ጆሮን ሁሉ ነው እንትን የሚለውና መጀመሪያ እስከ መጻፉ በፊት ነበር ምጦ የነበረው እንጂ እኔ ከተጻፈ በኋላ ባለው ላይ ምስክርነት ነው እንደዚህ እንደዚህ ነው ሳይው ኢትዮጵያ ተዋዶ እንትን የማርያም ቤት ነው የማርያም ደሞ ከየት ነው የሚጀምረው ከቤተልሔም ነው እና አስቀደስኩ በህይወቴ ቀደስኩ አስቀደስኩ ለበል ቀደስኩ አይደል አስቀደስኩ ከቤተልሔም ማለት ያን ጉባኤው ከማዕዘን ጀምሮ ያለውን እስከ ቀራ ነው የሚለው ድረስ ተሄዳል አብረህት ሞታል ትረሳለ ስለዚህ ሰዓት ክርስቶስ ይሆናል ብዙ ነገሮች አሉ ከእውነቱ የተነሳ አንዳንዱን ፈልጋህ ለምታረገው በቃ እየመረረኝ ደስ ያለ የተውኩት እንደዚህ ያሉት ያ ዝርዝሩ ብዙ ስለሆነ ግን ያገኘው ነገር ብዙ ስለሆነ ያ አሁን አንተ ያልከው ነገር በሆነ ወቅት ላይ ይገባቸዋል አንድ ነገር ደግሞ ይሄንንም ክርስቶስ ተናግሮታል አሁን አንተ ያልከውን ሲመጻት ዘመን ላይ ሲሆን የሰው ልጅ ከትውልዱ ይጣላል ይላል ያው እሱ ነው እኮ እሱ ራስን መጠርጠር ውስጥ የሚከት አይ በቃ ብሎኛል ስላለን ይሄኔ ትውልድ እንዲቀበል መጠበቅ የለበት በአለም ታሪክም ላይ አይተ ከሆነ አዳዲስ ሐሳብ አመጡ ይሄ ተው ክርስቶስ እንደውም ተውና እሺ አመጡ ሰዎች የራሳቸው ትሉድ ያራስ ትሉድ ለምበሰ በሆነ ወቀት ተሞልቷል አንተ በመታወሮ ነገር ላይ ትልቅ ሆኗል ወይ ፕሮፌሰር ሆኖበት ሊሆን ይችላል ስለዚህ ለመቀበል ዝግጁ አለ የሚኖርበት ነው ደሞ ወስተኛ ነው ብዙ ነገር አለ ተሞልቷል ስለዚህ ህፃናቱ አሉ ኦኬ ክርስቶስን በራሱ ዘመን ከተጥሏል ክርስቶስን ከየመረጠው አንድም ሰው ከሐዋርያትም የመረጠው የለም ታጋላ አይደል አግኝተኝ ከሆነ አይ አንተ ያው እግዚአብሔር ቃል አለ ብሎ አንዱ እና ጴጥሮስ ሲፈክሩ አይ እናንተንም ቢሆን የመረጥኩት እኔ ነኝ ይሄ ለዚህ ማስረጃ እንደሆናችሁ ከማከላችሁ አንዱ ዲያብሎስ ነው ይላችኋል በኋላም የሆነው ሲነግራችሁ እሱንም ቢሆን እሱ ይመረጠን እንጂ ደግሞ ተፈጥሮ አይ ነው ለምሳሌ አንተ ሰው አንተ የምታቀው ነው ሰዎች ካላወቁ ብለ ሰዎች ላይ መፎከር የለበት ካወቀው አንተ ሌላ ሰማይ ላይ ካለ ወደ ሰዎች አንተ ነው ሄድ ያለበት አገንተ እንዲመጣ እኛ ወደ ክርስቶስ እንደዚህ መጠበቅ የለብንም እንደዚያ አጣና የውሃም ያና ላይ ውሃርም አይደለም ዓለም ወደዛ ሌላ ስራ አለበት የኖረ ነው እንትን አለበት ስለዚህ እዛው ባለበት አሳብ የሚያጠምድበት እንደገና ወደ ባህሪያችን መጥቶ ከዛ ውስጥ አብሮን ይዞን ወጣ ነው ክርስቶስና የሚያስተምረው እንጂ እኛ መቼም እሱ ባይመጣ መቼም ወደዚህ ሁነት አውዶ ምን ነው ለልና ለንገባ እንችል ኦኬ አያይ ይላንሳለ ዘ ዳርክ ናይት ኦፍ ዘ ሶል የሚባል ነገር አለ ልክ እቺ እጥፋቷ ጠርዟ ማለት ነው ለዚህ ዓለም ደስታና ለዚህ ዓለም በአለም ያለው የአይን አምሮት የገዘመ መካት ነው እንደሚለው ለሱ የምትሞትበት ቀን አለ ለሱ የምትሞትበት ቀን እጅግ አስጨናቂ አስደናቂ አስፈሪ ነው በእሳት መጠመቅ ለዋለው እና ዩንግ ይለ ያነሳል ዘ ዳርክ ናይት ኦፍ ዘ ሶል ለሚለው ጠርዟ ማለት ነው ልክ ክርስቶስ አሙስ ማታ እንደማለት ደቀ መዛሙርቱ ተኝተዋል አብን ያንተ ፍቃድ የኔ ፍቃድ አለ አሳየን ሲሉት ከእናንተ ጋር ስኖር እንዴት አታቆኝም ያለው ነው እና ነፍሴ እስከ ሞት ድረስ አዘነች ምናምን የሚለው እና ያቺ ጠርዛለች የምታምንበትን ነገር እስከ መጠርጠር እስከሚያደርስ እጥፋት ወደ ትንሳኤ ነው ቀጥሎ
ወደ ስቅለት አይመጣም ይሰጅ እና ልክ ያቺን ዘ ዳርክ ናይት ኦፍ ዘ ሶል እንዴት ነው የምታያት? አብዛኛው ሰው ተደጋጋሚን ቪዲዮ እየሰራውበትኝ ስለሆነ ባንተ አንደበት በእኛ አንደበት እግዚአብሔር ካደለ ታልፈበታል ያ በውስጡ ነገር ግን ምን አለ መሰለህ አሁን ክርስቶስ ያደረገውን በሙሉ ልናደርግ እንችላለን እግዚአብሔር ፈቅዶ ማለት እሱ በሄደበት ስለሰጠን ነው እሱ መብቱን ስለሰጠን ነው አሁን ዝም ብለው ይሄድክ ይሄድ ነው እንብልና አሁን ያቺ አሁን እሱ እንትኑላ ትንሽ ልናገርበት አሁን ክርስቶስ የጸለየበት መንገድ ከዛ በፊት ማንንም ሰው ማለት ነው መከራና ሞት ሲመጣበት ሰው ሆኖ አለም ያሰኘው ያ ነው ተጸልያለ ተጸልዮ ከዛ በፊት በነበረው ትልቅ በሰው ልጅ ውስጥ ያጸሎት አልተሰማም በሰማይ እንጸልያለን እንጸልያለን ማለት መሰለ ከዛ ለምሳሌ መከራ ሲመጣ ከመከራው መውጣት ትፈልጋለ እሱ በጸሎት ስለአደረገው ጉድ አደረገው እንጂ እንደሚያወጣ ትፈልጋለ የሆነ ነገር የሆነ መውጣት ሲመጣ እግዚአብሔርም ይሁን ሰውም ይሁን ብቻ ምትይዘው ምጨብጠው ልክ ውሃ ውስጥ የሚሰጥ እንደዛ አይነት ነገር አለ የተፈጥሮአዊ ነው ያ ማለት ያነ ወደ ጸሎት ቀይረው እቺ ጽዋ ከኔ ትለፍትላለ ማለት ኦኬ አግኝተኛል በቃ አለሙት አው ይቅርብኝ አው ይሄንን ባህሪ ለብሶታል ይሄንን ባህሪ ለብሶ ይሄን አረው አግኝተኛል አምላኬ አምላኬ ለምን ታውከኝ ሰዎች በታሪክ በህይወታቸው ብለውታል ብዙ ጊዜ ፈተና አልሰማም ከዛ ፊት ነበር ያ ዋናው ሰማይ ድረስ አልተሰማም ነበርና እሱ ሆኖ ይሄ በእኛ ባህሪ ሆኖ ታዘዘና ሰው ሆኖ ጸለየው እግዚአብሔር አብሰማው አሁን ይሄንኛ አንችለውም እሱ ኢየሱስ ጋር እንኳን እንደዛ ለብሶት በያን ስለሆነ ነው አለ ደሙ እና መስክል ድረስ ይላልና ሙሉ ህመሙን እንደ ሰው ታመመ አንድ ዋስትና የነፍስ ጥፋት አሁን ሰዎች ሁሉ አሁን አንጁ ዩንግ ያልከው በዚህ ጋር ጥፋቷ ገዚ ይላልዋል ክርስቶስ አንድ ኪዳን ሰጥቷል ብዙ ሰዎች ጥቅስ በላይ ጥቅሳት ይችላል ልክ ሊይዙ ሲመጡ ጥፋቷ ጋር ሊገባ አይደል እነዚህን ተው እኔን ያዙ ቢል አገኘኛል ያቺን አሳልፈው ነው እኔን አንተኳን ይችላል እቺ ነፍስ ጥፋቷ ምን ነው ክርስቶስ ሞተልኝ ታረም ለውኑ ነው እነዚህን ተው እኔን ያዙ አለ ወሰደው ማለት ነው ስለዚህ ነፍሱን ስላንተ አኖረ እኔ አሁን ነፍሴን ከዚህ አውጥቼ የነፍስ አንድ እንትናል ዝም ብለህ በደም ካስተዋል ነው ምናቀው እግዚአብሔር ስጋና ደሙን ሰራ አዳምን እፋለበት ይላል ከዛ በኋላ ስጋ ይቀድሞ ሁለቱም በመፈጠር አንድ ናቸው ነገር ግን ቀደም ተከተል በሰው ሲገለጹና ሲከናወኑ ነፍስ ለማረፍ ምን ያስፈልጋታል ስጋና ደም ያስፈልጋታል ሳንሰር ቅርጽ ሰጠውና እፋለው ነፍስ ኖረች ነቃ በእግዚአብሔር አርያ ሆነ ከዛ በኋላ ያን ንጻነት ተሰጠው ይሄኛው ያጠፋል ያኛው ያጠፋም የሚለውን ተፈጥሯዊ እግዚአብሔር ነው መምሰል ንጻነት ተሰጠን በንጻነት አንድ ዛፍ መረጠና እዛ ዛፍ ውስጥ ገባን ነው ክርስትና ማለት ልክ ይሄ ተፈጥሮ ማለት ነው ስለዚህ ከዛ በኋላ ያለው የሰው ልጅ ወደ ገነት ለመግባት አንችልም ነፍሳችንን ለይተን አውተናት ማለት ነው ገነት ትግባ ማለት አንችልም ምክንያቱም ነፍስ ስጋና ደም ይፈልጋል ለመኖር አግተያል መኖሪያ ምን ይፈልጋል ስጋና ደም ይፈልጋል ስጋ ደግሞ በሌላ አባባል እዚህ ኮንኩ በኋላ ወደ እናቴ ማጸል ልገባ አልችልም እንደማለት ነው እኔ አሁን አልችልም ወደዛ ልገባ አልችልም ስለዚህ ነፍስ ከስጋ ከመተ በኋላ ሜጃና ማረፊያ አጣ በሆነ ዳርክ ውስጥ ያለችው ብለ አሁን ሲሄል ምን ነው እዛ ነገር ውስጥ ያለው ያ ዕውቀት ልክ አንድ ሰው በአሁን በዘመን ያለም ሚሞሪ ያስቀምጣል አለ ዕውቀቱ ምና ማረፊያው ምን ነው ሚሞሪው ቃው ነው ሲልከኑ ነው አይደል ይሄኛውም ማረፊያ ይፈልግ ነበር ክርስቶስ መጥቶ ያ ስጋና ደም እኔ ነኝ አለና አሁን ምን ሆነ ኢየሱስ ጋርና ደም አርጎ መንፈሱን የርስት መያዣ አርጎ አስገባን ገነት የሚያሰኘው ይሄ ነው ነፍስ ዝም ብሎ ገነት አትገባም ነበር የክርስቶስ ጋርና ደም ልክ እንደ አዳም ስጋና ደም ሆኖ በኪዳን አማካይነት ብቻ ሰው ዛው አስገባች እንጂ ነፍስ ያለ ዛ አትኖርም አሁን የምኖረው የመንፈስ የሚባል ይሄንን የምንይዝበት የርስት መያዣ አለው መንፈስ አለውና ያቺ የነፍስ ጥፋት የምትላትን ነገር ከፈለግን በኋላ የሞት ጥምቀት ምን ኃይል ከለበሰ በኋላ በፈለክ በሸመገልክ ጊዜ ሌላ ያስታጥቃል የሚባሉ ያንን ጥፋት እንደገና ኃይልን ስለለበሱ ማለት ያንን ማድረግ ይችላል እንጂ ሰው ነፍስን ከስጋ ለይቶ የማኖር ስጋን እዚህ ጋር አስቀምጦ እሱ ግን ነፍሴን ላኖራት ስልጣን አለኝ ስለዚህ ስጋን ትቶ ሄደና ነፍሱን ማለት ለይቶ ሄዶ ጨርሶ ሲመጣ ምን እንደገና ምን ስጋውን አስነሳውኛ የለንም ስለዚህ ለአንተ ምን አደረገ ያን ነፍስ አኖረል እኛ ክርስቲያን ሆነ በዛ ነው እናልፋታችን እሱ እቺ ላይ ሁሉ እንኳን ሄደን ብንችላት እዛች ጋር ስደርስ አይ አይ እቺ ከባድ ነው ጽዋት ለፋ ጽዋት ለፋ ምናምን ትላታለችና ግን ደሞ ምላስ ሲሆን ትንሳኤ ሲሆን
ሰማስቲዮን እንደ ጳውሎስ መጨረሻ ላይ ልክ በዛ በክርስቶስ ለለና ላይ ሲደርስ ቢሆንልኝ የሞትን ጥምቀት መጠመቅ እፈልጋለሁ ይላል። ምክንያቱም ክርስቶስ ሞትን ከዛ በኋላ ምን አረጋው መሰለ? ምን ፈራው ሳይሆን መንገድ አደረገው። ክርስቶስ በስ አንድ ስንዴ ሆኖ መቃብር አማካላዊ ሞት መቃብሩስ ገብቶ ልክ ስንዴ አፈሩስ እንደገባችሁ አስባው። ከዛ ብዙ ሆነች ከሱ በፊት የሚቀደም ስለ ልቦናዊ ሞት የለም እሱን ማለት ነው። እሱማ አለ እሱ የለ ባዮሎጂም እኮ በየቀኑ እየሞት ነው። አንድ ቀን ሲጨምር አሁን ሰውነት አደፈ ማለት እኮ ምን ማለት ነው? ሪአክሽኑ በኬሚስትሪ ሲጽፈው መጨረሻ ላይ እዚህ ጋር ምንም ንጹህ ቦታ ብትቀመጥ በስንተኛው ቀን ላይ እንዲህ ብትልልት ሊወጥ ይችላል። ደስ ሞት እኮ ነው። ግን በየጊዜው እየታደሰ በነፍስ ህይወት እየሆነች ይኖራል። አሁን ግን በአዲሱ አዳም ህይወት ያለው መንፈስ የክርስቶስ መንፈስ ይሄ ለሚሞተው ስጋ ህይወት እየሰጠ እድሜን ያስረዝመዋል። ከዛ በኋላ ሞት ካገኙት በኋላ እነሱ ያን ሙላቱን ካገኙት በኋላ ሞት ለነሱ ጥምቀት ነው። በኋላ በትንሳኤው ኃይል እንዲወጡ ምክንያቱም በሞቱ ከመሰሉት በትንሳኤው ስለሚመስሉት ነው። አሁን ሐዋርያት አጽሙ ይሄ ነው ምናምን የሚባል ብዙ ለኔ እንትን አሁን ማርያም ተነስታለች እንደዚህ እንደዚህ ለማለት መንገዱ በቂ ነው። እሺ ሌላ ማስረጃ ማስፈልግ። ስለዚህ ምንድነው ልልህ የፈለኩት የሞቱን ጥምቀት ኃይሉን ስታገኘው አንተ ራስ በሞቱ ሲሄደ አንዱ ጳውሎስ ብዙ ሆኖ ሌሎች እንዲሰጥ ልክ በክርስቶስ ባረገው ዙፋን ጳውሎስ የትኛውን ቦታ ላይ መልአክ ምንድነው በቤተክርስቲያን ካዊን ነው ያለው ካዊና ሁሰት የሚባል አለ። እንደ ግረጻይ ሁሉም ቦታ መገኘት ከዚህ ጋር አንተ ጋር ያወራው ሌላ ቦታ መገኘት ያ ማለት ያንን ያገኙ ሰዎች ናቸው። ይደረሳል በአካለ ስጋ ያሉ ነው እንትለኝ ይደረሳል። ምክንያቱም ክርስቶስ በስጋና በደም በዝግበር ከገብቷል አለ። ስለዚህ በዙፋን እኔ ባለበት ትሆናለህ ሲልኮ ማለት ስለ ልቦናዊ ሞቱ ከቀደመ የስለ ልቦናዊ ሞት ቀጥሎ ያለ አካላዊውን ሞትም ትንሳኤ ሰጥቶት አው በቃል በትምህርት ተነሳለ። ስለ ልቦና የሚለው አሁን ዘመናዊ ተርም ነው ሊሆን ግን ይሄ አካል ትንሳኤ ሊና ትንሳኤ ሊና ይባላል። ትንሳኤ ልቦና ትንሳኤ ስጋ ነው። ሶስተኛ ትንሳኤ ስጋ ይሉታል። ትንሳኤ ስጋ መጨረሻ ትንሳኤ ዘጉባኤ የሚባለው አለ። ትንሳኤ ስጋ የምንለው መንፈስ ቅዱስ ጥምቀት ሆኖ ጨርቁም ልብሱም ምናምን ይሄ የሚሞተው ስጋ የሚሞትበትን ቀን ያውቃሉ። በቃ ባጭሩ አሁን ጳውሎስ ስደርስ አሁን አክሊል ተዘጋጅቶልኛል ከዚህ በኋላ እንደዚህ እንደዚህ ያደርጋለሁ ልክ ክርስቶስ እንዳልሆነ ያደርጉት እኮ እሞታለሁ በሶስተኛ ቀን እነሳለሁ እንደሚለው እንደ ጳውሎስ ያውቁታል። ጌታዬም በሞት ላይ ስልጣን ያለው ክርስቶስ ነው በእነሱ ያለው። ስለዚህ ያውቁታል ሞት የሚያስነሱት የትንሳኤው ኃይል በእነሱ ስላለ ነው። ጴጥሮስም እንደዚህ ይላል፣ ለምሰባበት ጊዜ ደርሷል ይላል ያንን። ስለዚህ መንገድ አድርገውት በዛ በኩል የእግዚአብሔር ጸጋ የሚያገኙበት ሆነ እንጂ ሞት ስለገዛቸው አይደለም። እናንተ አሁን ሞት በማንኛውም ሰዓት ሊይዝ አናቀው። አንድ ሁልጊዜ ስታወራ ደስ የምትለኝ የእስራኤላውያን አሰላለፍ ወደ ከነአን ሲሄዱ ያለውን ከሚቀድመው አንበሳው ነው አይደል የምትለኝ፣ ከዛ በኋላ ሰው ነው፣ ከዛ ንስር፣ ከዛ አለው። እሱን ሜታፎሪካሊ ለአንድ ነገር ተተረጉመዋል። ለምሳሌ ላነሳ የፈለኩት ምንድን ነው፣ አሁን ዝም ብሎ ብዙ ሰዎች ይሄ ቁሳቁሱን ይሄ ድንኳኑን ምናምን የሚሸከሙት አሉ። ልክ ይሄን ድንኳን የሚለውን ዝም ብሎ ምድራዊ ሀብት ነዋይ ምናምን ብታረገው ጥቅማ ጥቅሙ አብዛኛው ሰው ሽሚያ ውስጥ ነው ያለው። ይሄ መሬቱ ቅርመ መቀራመቱ አለ፣ ሀብቱ በአካውንት የተሻለ ብር ለመያዝ ለምን ጊዜው ጥሩ አይደለም በሚል እና ልክ ያንን ይሄ ከኋላ ንስሩ ነው ያንን ተሸክሞ መጥቶ ትኑ ታቦት የያዘው ከማረፉ በፊት የሚዘረጋው ይውለ እንደ እንትን ነው እንደ ትንሳኤ የሰሜኑ በር ባል ነው አለ እና በሰሜኑ በአደባባይ ትንሳኤ ሲታወጅ ትንሳኤው ከታወጀ በኋላ በትንሳኤ ውስጥ ክርስቶስ ከተነሳ በኋላ የተነሱ ሀሳቦች ዝም በለያቸው ተቀብለውታል፣ ይሰሙታሉ፣ ያገኙታሉ። በትንሳኤው አንጻር ደግሞ አብሮ የሚነሳው የገንዘብ ጽንሰ ሀሳብ ነው። ገንዘብ ማለት ገንዘብ እንደ ሌላ አምላክ ነው እግዚአብሔር የሚያነሳው። ምክንያቱም ልብህን በሙሉ የሚይዝ ነገር ነው አምላክ። ስለዚህ ገንዘብ ባለበት ነው ልብህ የሚሆነው። ስለዚህ አንተ እዛ አለ ባስቀመጥከው ሀብት ጋር ነው ያለው። በክርስቶስ መቃብር ይጠብቁ የነበሩ ሰዎች ሄደው ተነሳ ምናምን ብለው ሲነግሯቸው አይ በቃ ተባለ እና ይሄንን በብዙ አዙ። አሁን በትንሳኤው በሰሜኑ በር አሁን ባለንበት ዘመን ላይ ትንሳኤው ከታወጀ ከተናገረ ቆይቷል። በዛ ቲቪ ይመጣ የገንዘብ የመበልጸግ ይሄ ያ ይመጣል።
ያ ደግሞ የሰው ልቦና አምሮ ይቆጣጣራልና ስለዚህ በትንሳኤ ዘመን ላይ ካሉት አንዱ ሰዎች ውስጥ ያለው ፈተና አንተ ክርስቶስ ጋርና ደም ይወሰድክ ከሆንክ ወይ ደግሞ ቃሉ በህይወት ያለና ሞቶ እንዲነሳለ በአንተ የክርስቶስ መቃብር በቃሉ የሚያገኙት ስላሉ ማለት ነውና ያ ጠባቂ ያለው አሁን ክርስቶስ በአንተ ተነሳ ማለት ቢያንስ በድሮ ታሪክ ሲሆን በ72 ቋንቋ አሕዛብን ሁሉ በህብረት ትርምትሮ የሚገዛው ኢየሱስ ክርስቶስ ድል የነሳው ክርስቶስ በአንተ የሚገለጠው ስለዚህ በአስተምሮ በነፍስ ብቻ ነው የሚሰራው ብለህ ቁጭ ብለህ ተተረገዛ በኋላ እዚህ አካባቢ ልክ ሄሮድስ የሚያደርገው አይነት አደራርጋለሁ ሄሮድስ እዚህ አካባቢ ንጉሥ ልጅ ተወልዷል ከተባለ ልጁን አታውቀውም ወንዶንዱና ወንዶንዱና ልጅ ተብሏል በዛ ከዚህ ከሁለት ዓመት ያለውን ብቻ ሰብሰብ አድርገህ በልልኝ ነው አይደለም የሚለው ይዛ አይነት አካሄድ ያ አካባቢ ያ ነገር ባለበት አካባቢ አሳሰብ ላይ ውጋው ይኖራል አና ለዚህ ውጋ ወደ አሁን ቅድም እንዳልኩ ሁላችን ምን ወርሳት ከተማለች ለምትለዋ ዋናው ለመدرس እግዚአብሔር ከፈሮን ጀምሩ እንደኳስ እንዳልኩ አሰላለፍ አውጥቷል አራት አራት ልበል እንደኳስ አራት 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 አው 12 ስለሆነ ከ12 የመጀመሪያዎቹ ላይ ከዛውስ ደግሞ የካህናቱ አሉ የመቅደሱን ድንኳኑን የሚይዙ ስለዚህ የመጀመሪያዎቹ ላይ ያሉት ይሳኮር ይሁዳ ዛብሎን የሚባሉ መጀመሪያ ይደር የነሱ ካህናቱ የሉባቸው ምንድነው አንበሳ ይይዛሉ አንበሳ ይዘው ባሰላለፉ መሰረት ይሄዳሉ ድል ይነሳሉ ቦታ ያዘጋጃሉ ይመራሉ እሺ እንደ መንግስት ነው እሺ እንደ መንግስት ነው ሁለተኛው ላይ የሜራሪ የሚባለው ይካህናት ልጅ ካላዝ ከአሮን ልጆች ልጆች ውስጥ የሜራሪ ልጆች ታቦቱን እሺ የቅድስተ ቅዱሳኑን እቃ ይይዛሉ እዚህ እና ሮቤል ነው ሮቤል ስምዖን ጋድ እንደዚህ ያሉ እነዚህ ደግሞ ሳውል ይይዛሉ ቀጥሎ የሚተሰራበት ነው ይሄ ድንኳኑን ምናምን እቺ የሚይዙ አሉ እነሱ ደግሞ ቢንያም እና ምናሴ እና እነዚህ ያሉበት ናቸው የላም ነገር ይይዛሉ የመጨረሻው ላይ የሚመጣው የነዳን ያሉ ንስር ይይዛሉ እነሱ ደግሞ አብዛኛው ምዕማዱና አዕማዱ ነው ምዕማዱ ማለት ይሄ የድንኳን እንደዚህ አርገ መተክለበት ከስር አሁን ቸርኪ አና ድሮ ቸርኪ ነው አይደል እሱ ማለት እሱ ላይ እሱን እና ብረቱን ይይዛሉ ህዝቡ ወሰራ ህዝቡ ስድስት ሰረገላ ሰጥቶ ይሰጣቸዋል ሁለቱ ለድንኳኑ ላይ ያዙት አራቱን ደግሞ እናንተ ጫኑበት ተብሎ ህዝቡ አዋጣው እንደዚህ ነው ሰልፍ አካሄዱ ይሄን ሰልፍ አልጠበቁም እነሱ አብዛኞቹ አልገቡ አየህ እንትሉ ብድረው በኳስ ቋንቋ ታክቲካሊ ዲሲፕሊን ዳረው አሰላለፉን ጠብቀው አንድ ላይ ስታዩ ኪሩቤል መስሎ አይታይም ኪሩቤል መልክ አይታይም ስለዚህ በዚህ ሂደት ውስጥ አሁን በኋላ እንመጣበታለን ዝም ብለው ይሄዱ አስበው እና ድንኳኑ እንትን ደመናዋ ስትቆም ማሊያርፎ ሲፈልጉ ያ ማነው ኢትዮጵያዊ የሚባለው ሰው ይያለ እሱ ማረፊያውን እየፈለገ ቀድማቸው ይደል ከነሱ በተለየ ማለት ነው አገሩን ስለሚያቀው እዛ ካደረገ በኋላ ይቆማሉ አንበሳው ይቆማል ሰው ይቆማል ታቦቱ ምን ውስጥ ነው የሚገባት ያለበት ድንኳኑ ውስጥ አይደለም ስለዚህ የኋለኛው ሰው ይቀድማሉ ምሉ ለመትከል ብረቱን ለመትከል ምናምን ለማድረግ የኋለኛው ይቀድማል ከዛ ጨርቁን ያዘው እንትን ይልና ነገሩ ሰለሞን ይሆናል መሰለህ ፊት የነበረው ወደ ኋላ ይሆናል እና አንበሳውና ሰው ወደ ኋላ ይሆናሉ ይሄ በአለም በስልጣኔ ስታየው ንስሩ በአለም ላይ ይበራል የባቢሎኑ በዛው አንጻር ይሰራል ይሁዳ አንበሳ ኢየሱስ ክርስቶስ አለ ይሄና መጨረሻ ላይ ይሄ አሁን ምን ነው ቴክኖሎጂውን በለው ምን ነው የሚለው የብረታ ብረቱ መክሊት ያላቸው ሁሉም ነገር ሰው ልጅ ሊያረጋው የሚችለው ነገር ተሰርቶ አልቆ ቀጥሎ መጨረሻ ላይ የሚገባው ማን የአንበሳው ምን ነው ይገባል ታቦቱ ያቺ ደግሞ ሰብእና ክርስቶስ ይችላልና ያቺን ሰው ልጅ ይነፍቃታልና አሁን ዝም ብለህ ዓለምን ስትፈትሽ ይሄ ሰብእና የት ነው ያለው ማን ነው ታቦቱ ያላቸው ሰብእናው ያለው ማን ነው ይላልና ለተወሰነ ጊዜ አንዳንድ አንበሳው ቆሞ ስታዩ ንስሩ ቀድሞ የምታዩ በእግዚአብሔር ዘንድ እንደዚህ ነው ምክንያቱ አገንታየው አንበሳው የመራ መጥቶ ወደ ኋላ የሚቀርበት ምክንያት ሌሎች ሊሰሩ የሚገባቸው ጉዳዮች ስላሉ ይሰራል አዘጋጃጅቶት ቀጥሎ የሚመጣው ታቦቱ ትገባለች ጽዮን ትገባለች እሱ ደግሞ የታቦቱ አሰላለፍ ላይ ተከወነ 2000 ክንድ ህዝቡ ይርቃል ከኋላም 2000 ክንድ ይርቃል ኦኬ ያ 2000 ክንድ በኋላ እዛ ነው መጽሐፍ ላይ እንዳይሄው
بزمن سيكير شيء سدس متواربانو بزي سدس متواربانو كان منام سدمرو أرادت شيونا لنا إيهن أرادت شامت ود إزرا سويسكا أربعة متيونا فلذي أربعة نعمت أفلين ألان ذا أربعة أربعة نعمت لين ألان ونا ጨርሱ ይመስላል ድንኳኑ ተሰርቶ ድንኳኑ ቆቀደው ከያቱ ለመሰለ ቅድስ ቅዱሳን ከምትገባው ክህነቱ ካለለ ትቆማለህ አሁን ሰው አምሮ ተላትሟል ህይወት ተስፋ ማጣቱስ ገብቷል ህፃናት አዎ ህፃናት ህፃናት ተስፋ ለታይ ብሏቸው ህፃናት ራሳቸው ማጥፋት አለባቸው እንዳልኩ ነው ተስፋ ነው ሰው ነው የሚያኖረው ተስፋ ካለ ምንም ባይኖር እንኳን በተስፋ ሰላም ካለው ሰው ምን ያረጋል በተስፋ ይሰራል ይለፋል ያገኛልና ያን ተስፋ ነው የተገደለ ያለውና ቆመናል ቆማል ዓለም በኮምፒውተሩ ብረታ ብረቱ ነው ያለው ነገር ግን እንዳልኩ አሁን ያ አባ ስላልኩ መሰረት ክርስቶስ መጥቶ ስለጨረሰው ያ ይሁዳን በሳምቶ ወደ ያንዳንዱ ሰውት ይገባል ስለ ሮቡ ጉባኤ ነገር አንስቲ ካርሊዮን ግን ደጋግም ያነሳላቸዋለውና the Wednesday party ነው እንት የዮነስ አ ዘውንስዴ ፓርቲ ያሉ ቢሉት የነፍሩ ስብሰባ አለ እነሱ እሷን ሞመንት አንሳለ እስቲ የነሱ ዩንግ ለምን ወጣ ጥሎ ምናለ አው በወቅቱ ዩንግ ወጣት ነው ከጥሉት ሰዎች ውስጥ ተማሪዎች ነው የነዛ ተማሪ ነው ለምን ነው የሚሰበሰቡ ጥሎ ብሎ በይህ አዲስ የመጣው የፍሩድ ኳስተምሮ ካቢዮት ሰዎች አንዱ ተብሎ ይደረጋል አው ልክ ልክ በዛ ዘመን ይሄ የውስጠኛ የመቅደስ መግቢያ ዘመን በሚባለው ላይ በ19ኛው መጨረሻ ጀምሮ ያለው ዘመን ልክ ከአድዋ ነው መነሻው በነገራችን በእኛ 88 ማለት ነው አዎ በእኛ 88 በ96 ዝም ብለ ሄደ በአለም ላይ ያው ከዛ በፊት የተፈለሰፉም የታወቁም ነገሮች ዲቴይሉ ዝርዝራቸውና አስኳላው ነገር የታወቁ የመጣበት እንደዚህም ተገባበት ነው አለው ሁሉም በየንቱ በየጥፋቱ ላይ ጦርነት አለ በየጥፋቶቹ ላይ ጦርነቶች ሁሉ አሉና የሰውን አምሮ ካወቀው አሁን እነሱ ይጋድ ማይንድ እናገኙ እንደዚህ ግን ይሄ መቅደሱ ነው ራሱ ክርስቶስን ስታገኘው በሱስጥ መታቀው ነውና ስለዚህ ሲግመን ፍሩድ እሱን አግኝቷል ማለት እንችላለን ኖ እሱማ ሁሉም ባለ ተበሰማበት ነው ኮሚኒ ሰማው ለካውን ሙሴ በተራራው ላይ ታቦት ሲቀበል እታች ያለው መንፈስ በሰላም ሰማይ እንዳየው በመደሩ ማርግ እንደሚለው አሁን ሄርማይቶች አሳባፍሶ ቢለው ምን አንደ ይባላል በዛው አንጻር እነሱ እታች ዴቭዝ ለእንግሊዝ ያለው ጥጃ ሰርተዋል እዚህ ሷምሮ እንደሰም እንዳለበት ነው መስማው ትክክለኛው ቅርጽና ገናኛው እዛ ነው ያለው ስለዚህ ፍሩድ ያን ነገር በማንሳቱ ታቦ ነው የሚባለው ነው እንደዚህ አርጎ አነሳውና ነገር ግን ምንድነው አምላክን ገሎ ስለሆነ በስቱ እንትን የሚለው ለዛኛው አልተዋጥለት ለዩንግ ደግሞ ስፒሪቹዋል ነገር የጋራ ነፍስ አለች ብሎ ያምናል ኮሌክቲቭ አንኮንሺየስ የሚባለው ልክ እኔ ሰሜን በር እንደምለው ይለም በግል አንተ ይላተ ራስህ ኮሌክቲቭ አንኮንሺየስ እንደሚኖር በራስህ እስከዛሬ የሰማው ያነበብከው አሁን ይኖርሃል በልጅነት የሰማቸው ነገሮች አሉ እንደዚህ ሳታከው ውስጥ ተቀርጥራቅም ያሉ የውቀት የመረጃ አይነቶች ናቸው በጋራ ደግሞ ተቀላላ የሰው ልጅ የሚያመጣው አንድ ወይም የሚጋራው ከካልቸር ውጪ ሆነ ማለት አዎ በካልቸር በሰው በመሆናችን ብቻ የምንጋራ ሁላችንም የምናመጣው አንድ የጋራ ነፍስ ነው ነው ኮንሺየስነስ አንኮንሺየስና አንኮንሺየስ ነው አናቀውም ግን ይሄ አርኪታይፕ የሚለው ወይ መልክ ቅርጽ ለምሳሌ ስለ አባት የሚኖረን ግንዛቤ በአለም ላይ ሁሉም ባህል ጋር ስለ እናት የሚኖረን ይሄ ያለው እነሱ በእነሱ ነገሮች ይሄ የጋራ ነፍስ አለን በእነ ምናመጣው አለ ነው እሱ የሚለው ይገርማል ይሄን ሐሳቡን በአሁን ዘመን ኢፒጄኔቲክስ የሚባሉ ሜታላይዜሽን የሚባል ከዲኤንኤ ጋር የተያዘ እንደዚህ እንደዚህ አለው ይሄ በደንብ ባዮሎጂ አሁን በደንብ እያረጋገጠው ነው ኦኬ ድሮ አሁን አንዷ ሴል ብዙ ክፍሉ አይታወቅም አዎ ይሄ አለ ለምሳሌ ምት ኢፒጄኔቲክ የሚባለው ነገር ምን አይነት መሰለ በዴን ከታወቀ አልቋል ተብሎ ሹርጉድ ተብሎ ምናምን ብዙ ሰዎች ተናግረው ነበር ነገር ግን ጉዳዩ ሌላ ነው በዴን ውስጥ ካሉት ስንቶች ከአራቱ ነገሮች አንዱ አለች ሲ ምት እንደዚህ ያለ ዝርዝር አላቸው ያ ምንድነው ሰው በአካባቢው ምክንያት ፌኖታይፒካሊ በቤተሰቡ በሚማረው ትምህርት አማካኝነት ውስጡ ያለው ስብና ባዮሎጂካሊ መሰረታዊ የሆነ የዲኤንኤ ለውጥ ሳይሆን ፈንክሽን ሊቀይረው ይችላል ስለዚህ ትምህርት ሰዎችን ይቀይራል ዲኤንኤ ዝም ብሎ ይሄ ነው ቢልም አገንተኛል ስለዚህ እንደዚህ የተዋረሰው የጫዋ ልጅ ጫዋ ነው ልበል እንደማለት ስለዚህ
እንደዚህ ምን ወራሰው ነገር አለ ተወርሷል አለው ብዙ ዝርዝር ውስጥ አሉ እንደዚህ መጻፍቶች አሉና አው ያን ኮሌክቲቭ አንኮንሺየስ የሚለው በዚህ በኤፒጄኔቲክስ በኩል ባዮሎጂ ያረጋገጠው ነው እሱ ያለውና የወንስዴ ላይ እነሱ ፍሩድ ምንድነው የሚለው ሰውን ያናዘዛል ከልጅነት ጀምሮ ያቋል በቃ አንተን ያ ትላንት የነበርከው ነህ የተደበቀው ማንነት ያለ ያወጣል ከፍትወት ፍላጎት ጋር ሁሉ ነገር አሳስሮት ያለ እሱ እንደ አዲስ አበባው እንጂ ክርስትና ዳግም ተወለዱ ሲል እኮ ዞሮ ዞሮ ከመዋለድ ጋር የተያዘ ነገር ስላለው ነው የመጀመሪያው ትፌል አርጓል እንደዚህ የሚለውና የትላንት ነን የሚለው ነው እሱ ሽጥሩ ይሄን ተቀበለለት በጋራም ደግሞ አለን ሲል እንትና ምን ይፈልጋል መሰለ እንደዛ ካለ አምላክ አለ ሊል ነው የሆነ ፐርፐዝ አለ ለነለው አርክ ቲዮሪ አለ ማለት ነው ሁሉን አጠቃሎ መጨረሻ ላይ ለሆነ የተስፋ ምድር ያበቃ የሚችል የሚጠራ አለ ሊሉ ስለሆነ አይ በበለያ አባባል ምን ያለው ፍሩድ ዘወያን አንተ የምትለውን ኮንሺየስ ለብቻ አግኝቼ እኔ ስካናዘዝ ካላናዘዝኩት ካላገኝታ ሲልም ነው ስለዚህ እሱ ተለየ ከዛ ከአሮብሮብ እየተገናኙ እንዲህ ያወሩት ነበር ከዛ እንዳንድ የትምህርት በስልል ቦና ውስጥ ያለ የትምህርት ዘርፍ ተደርጎ ካርል ጁንግ ስፒሪቹዋሊቲ መንፈሳዊነት ኢቭን የምዕራባውያንን ከኤሌመንቶች ጋር የተያዘ የዚህ ከአልኬሚዎች ጋር በተያዘ ከመንፈስ ጋር የተገናኘ ግንኙነት አላቸው ይሄ ኤሌመንቶቹ ማግኔት ምናምን የሚለው ነገር ብዙም ባርጎሱ ተናግሮታል እና ከዛ ትያያዛለ የምትሰዋው ነገር አለ ነገር ለማግኘት የምትሰዋው ነገር አለ ይሄ ገብቶታል እና እነዛ አብዛኞቹ ደግሞ እነዛ አይሁዶችም ስለነበሩ እሱ ወጥቶ የራሱን አይነት የስነልቦና አሻራ አሳርፎ አልፏል ግን ይሻለ ነው አይደል እሱ ቢመረመር ከሲግመን ፍሩድ ይልቅ ካርል ጁንግ አዎ ሲግመን ፍሩድ ሐሳቡን በማምጣቱ እንደሰው ማለት ነው የሚደነቅ ሰው ነው አግኝተ እዚህ ምንም እንትን የለውም ነገር ግን እኔ ባሁን በነያስ ትንሽ ስለሱ ባነበብኩት ምናምን ሳየው እሱ የሚሉት ያ ዋናው እግዚአብሔር የሚባለው ነገር ለትሩዝ ለእውነት ያቻት ለእውነት አያ በያለለም አግንተ ያ ሁሉ ዋናው እግዚአብሔር ዛጋ ነው በያለለም ለእውነት ተረክ ነው የሚመጣው በቃል ነው የምትሰራው ስለዚህ በፍልስፍናም ስታይ ለእውነት ቲዮሪዎች አሉ የሚቀርቡ ትሩዝ ይሄ ነው እየተባለ የሚባለና በጣም የተሻለው ለአእምሮ የሚቀርበው የትኛው ነው ተብሎ ያን ይመርጡና ያን ይወስዳሉ ይሄም የተወሰደው ከመጽሐፍ ቅዱስ ነው ነገር መጽሐፍ ቅዱስ ላይ እግዚአብሔርን ያየው አንድም ሰው የለም በቅፉ ያለ አንድ ያሉ ግን ምኖሮታል እሱ ተርኮታል አሁን ያን ተረክ ነው ምኖሮ አገ እስካሁን ያንን ያሸነፈ ተረክ ስላልመጣ ነው ያው መከራከሩ እሱ ከሙሉ ከጥንስ እስከ ሞት ነው ዓለም የሚያቀርለው እስከ ሞትም ተሻግሮ ሌላ ስርዓት ተሰርቶበት ይሄደ ተረካል አሁን የተረኩል ያን ነው ያን የነበረን አንበሳ ምናምን ያመጣ ነው በዚህ ነው የተሰራው ይሄ ተረክ ነው አገር የሚያኖረው የሚያጸናው ዩንግ ለሱ የቀረበ ነው እሱ አው የቀረበ ነው ምክንያቱም ወደ ምንድን ነው መሰለ ፈጣሪ ያለ መነሻ ያለው የመጀመሪያው ስፒሪቹዋል ነገር እንዳለ ያምናል ይሄ ዓለም ላይ ብቻችንን አይደለንም ሰውስ እንደምናየው ስጋ ብቻ አይደለም ብዙ ነው የሚለው ነገር ላይ አለው አያይዘን እዚሁ ምስራቆችን ደሞ ላንሳለ የምናልባት አንድ ጥያቄ ነው ቀረኝ ከዚህ በኋላ የምሳሌ በምስራቅ ፊሎሶፊ ፊሎሶፊ አይባሉትም ዊዝደም ነው የሚሉት እነሱ ይሄ የተን ንጥል ነፍስ ለምሳሌ ሰልፍለስ መሆን አለበት ሰው የሚል ራሱን ለምሳሌ ራሱን የሚያውቅበትና እኔ ይሄን ነው ዳለው አልወድም ወደዚህ ነው የሚሄደው ትክክለኛው መንገድ ይሄ ነው ምናምን ብሎ ዲቤት የሚያረግበት የራሱ አይደንቲቲ አለው አይደል ኤጎ ነው የሚሉት ማን ነው ሲግመን ፍሩድ ኤጎ ነው የሚለው ዩንግም እሱን ይወስዳል ኤጎ አለ እኔ በኃይሉ ሙሉጌታ አባላለው ይሄን አልወድም አንገቴ ላይ ክር አለ ኦርቶዶክስ ነኝ ኢትዮጵያ የምትባል ሀገር አለች እንደዚህ ምላቸው ነገሮች አሉ ስለዚህ አትንካብኝ ምላhalle ይሄንን ብትነካ ለምሳሌ በታሪክ አድዋን ጠቅሼ የሆነ ቀለም ጋር የተያያዘ ስቶሪ ኖረኛል ምናምን እና ያን አይደንቲቲ ካለቀክ ኢላይት እንዳትሆንም ሰልፍለስ መሆን አለብ ሰልፍ ሊኖር አይገባም ይሄ ንጥል ነፍስ ሊኖር አይገባም በሚል የቡዲስት አስተምህሮ በጣም እየተቀነቀነ ነው አሁን ላይ ካረንትሊ ወያውት አይደል ለመንገር ጠፍቷልና ምንድነው የሚባለው ኤጎሆን ክራሽ አርገው በቃ ዶንት ኬር አባውት others just live up your own life ነው በቃ ቀድም ያልኩህ ከሙሴ ጋር የሚጎናጎ ነው ወደ መግደል ነው የሚሄደው ነው ካጠነጠንከው እንደ ሙሴ ለወገንህ ብለህ ትገላለህ ስለዚህ ተወውና
አዎ አንድ በተገባኝ ያሁን እስላም መከታተል መረጃውን ይባላልም ይመጣል ግን ኦኬ የነ ቡዳ ምናምን ክርስቲያኒቲ ክርስቶስ ተገልሏል በአለም ላይ ለመሰለ እስልምና ምሁን ክርስትና በቀጥታ ምን በተዘዋወሪ ቤታይሁድ ነው ወይ ቤታይሁድ ይበሉታል እነሱ ክርስትና የተቀበሉበት መንገድ ያማ አሁን ምራባያ ናቸዋል የሚመሩበት መንገድ ቅድም ያልከው ሙሉ ክርስቶስ ጋር አይገናኝም በአለም ሳለ መንፈስ ቅዱስ ወርዶላቸው ሲያስተምሯቸው የተቀበሉት ሰዎችና አውራታ እንደረሉ ክርስቶስ አውራ አገታይ ክርስቶስ በጉባኤ ደበት ሁሉ የሚሄዱ 144 ሺዎችና ከዛው ከ144 ሺዎች በታች ደግሞ ብዙ እልፍ ሰዎች ቅድም እንዳልኩ የጸልቁና ታይዳነ እንደዚህ እንደዚህ አሉ። ስለዚህ አብዛኛውን በጳውሎስን አንተ ያዛ መምህሩን ተብሎ አውሮፓ ላይ ያስተማሩ ያዛ መምህሩ ወደ እስራኤል በጎች ይሄዱ እንደነ ጴጥሮስ ያሉ ሶስቱ ለኔ አማድ መስለም ተሰጡኝ ይላል። ይሄ እስራኤል ቤት መቅደሱ የነሱ ነው ኪዳኑ ታቦት የነሱ ነው አለው ስርዓት አለው መድረሻ ከተማ አንድ ቢሆንም እንዴት እንደሰማስብ እንዳልኩ እስራኤል ስትሆን የምትሰማበት መንፈስ አለ የትንቢት ኪዳን የመቅደሱ አባቶች የነሱ ናቸው አዛብ ደግሞ ይሄላቸው። ስለዚህ ከአምስት ነገር ብቻ እንዲታቀቡ ተደርጎ ዋናው ነገር እንዲነገራቸው ተደርጓልና ይሄ የእስራኤል የሚለው ነገር ይላቸው አግዲ ያኛው የአውሮፓ ክርስቲና ይሄ ነው ያ ማለት ከአልዳኑም ከሚል ጋር ለሚያያዘው እንደዛ ነው የተቀበሉት እነሱ። እኛ ደግሞ ከእስራኤል ቤት የሚባለው ነው ተከሂዱ ወደ ጠፉት ወደ እስራኤል በጎች ሂዱ በሚለው በጀመሪያው በዛ ይዘን እንደዚህ ነው የሰማነው እዚህ ላይ እና በዛ ምክንያት ጉባኤ ይከፈልባል። ለምን ተዋህዶ ያኛው አደረ እየተባሉ ክርክር ለምን ያስፈልጋል የሚባለው ጸጋ ስለሚከፍልብ ነው። አግኝተህ አደረ ስትል ተዋህደ ካልክ አደረም አይቀርብህም። አግኝተኛ ያ ተዋህደ ያደረም ስለሆነ ያደረ ግን የተዋህደ አይደለም። አግኝተኛ ያው ክርስቶስ በሰው ባህሪ አደረ እንጂ አልተዋህደም የሚል ለምሳሌ አስመሮ ተነስቶ ነበር። ስለዚህ አንተም የምታምነውን እኮ ነው የምትኖረው። አደረ ብለህ እኮ ስለሱ ማደርና ምናምን የምትከራከረው እኔ የማምነውን ነው የምኖረው በቃ። ስለዚህ እኔ ጋርም ያድራል ለማለት ነው በሌላ አባባል የሚከራከረ ሰውዬው እንጂ አይዋሃድም ነው። ተዋህዶ ብሎ የሚከራከረው ደግሞ እኛ ጋር ነው። አይ ፍጹም ይዋሃዳል። ያ የምታምነው ለመኖር ነው። የምታምነው ስትኖር ደግሞ ያ ያመንከው የሚሰጥህ ጸጋ በረከት አለው። የዚህ የቡድሃው የምስራቁ ላልከው አንብ በሰውዬው ራሱ ቡድሃ እንደዛ ስለማለት ብዙ አላቅም ነው ዘርዘሩ። ከዛ በሂደት ሲዳብር ልክ አሁን በክርስትናኛ ሀገር ሲገባና አሁን የምናወረው ምክንያቱም በተለያየ መገለጽ የብዙ ነጥሮች እየዳበረ ይመጣል። የመጀመሪያው እንትን ላይ ከግለሰብ ጋር የተያያዘው ነው ላልከው ከዚህ በፊት በሰራሁት አንድ ዶክመንተሪ ላይ እውነቱ ከሰሜን በር ወደ ደቡብ በር ዞሯል ብዬ ነበር አስታውሰው። ወደ የት ሄዷል? ወደ እያንዳንዳቸው ወደ ግለሰብ። ምክንያቱም በሙሉ ለምሳሌ እውነቱ እዚህ ቤት ከሆነ ያለው በቃ እዚህ ቤት ያለ ሰው ይድናል የሚበል ትምህርት የለም። ከዚህ ውስጥ ያን እውነት ተቀብለው የሚኖሩ ሰዎች ናቸው የሚድኑት እንጂ ኦርቶዶክስ ጋር እውነት አለ ከተባለ በሙሉ ኦርቶዶክስ ይድና ማለት አይደለም። አግኝተኛ አታውቀውም። እንትኑ የሆነ መንገድ ላይ ስለቆምክ አይደለምድ ነው ስትሄድበት ነው በህይወቱ ላይ። ስለዚህ የግለሰብ ላይ የሚለው ነገር በአለም ላይም ይሄ መንፈስ ወደ ግለሰቡ ላይ ያኛው ስለሞተባቸው ነው ለላይ የፈለኩት የምራቡ የሰሜኑ በር የዛ ክርስትናው ያ ሞደርኒቲው ነፍስን አጎሳቅሎት ሰባኪዎቹ ባይተዋር ሆነው ክርስትና ዜሮ ሆኑባቸው። በቃ ሰው ይፈልጋል በተፈጥሮ። ስለዚህ የዴት ሄዱ ወደ ያኛው ይሻል ይሆናል ይሄኛው በቃ ትክክላለን ብለው ወዴት ይሄዳሉ? ወደዛው ሄዱ ወደ ምስራቁ። እና የምስራቁ ምን ሆነ መሰለ የምስራቁ ትክክል ሊሆኑ የሚችሉበት መንገድ አለ። አንድ በመጽሐፍ ቅዱስ ተረክ ላይ ግን የሚሆኑት ለብቻቸው ነው። ለምሳሌ በዓለም የሰው ልጅ ባህሪው ቀውስ ውስጥ ነው ያለው ከተባለ በቀውስ ውስጥ በቀውስ መካከል ትክክል የሚሆን ነገር የለም ማለት አይደለም። ከመቶ ሺዎች ውስጥ አንደኛው ሰው አንዷ ነገር ትክክል ገጥማ ልታገኝ ትችላለህ። አሁን አግኝተኛል እንደዛ ክርስቶስ ሳይመጣም በፊት አሁን ሞትን ሳይቀምሱ ያለፉ ሰዎች እንዳሉት ማለት ነው። አግኝተኛ ሞት እንዳለፉ ያገኙታል። ክርስቶስ ግን ለሁሉም ሕዝብ የሚሆን መዳን ግን እንዴት ይሰጥ? ቡድሃ ሕይወቱን ለኔ ሊሰጠኝ አይችልም። ዲሲፕሊን ነው የሚሰጠኝ። ዲሲፕሊን አግኝተኛ በዚህ ጋር እንደዚህ እንደዚህ ነው ሌላ የሚችለው። ሁለተኛ የት እንደ አድራሻ የለውም። የት እንደሚሄድ አይነግረኝም። አግኝተኛ አድራሻ ምልህ አሁን ለምሳሌ ከተማ አለኝ ፕሮሚስ ላንድ አለው ሰው የሚሄደው እንደዛ ነው። ዝም ብለህ ቁጭ በል ነው አይደል የሚለው ሰልፍ ለስና የሚለው ነው። የኛ ደግሞ ምን መሰለህ አንተ አለህ በክርስትና አንተ የለህ ማለት አለ። ክርስትናም እኮ ይላል የአንተ ፈቃድ ግርገለህ በክርስቶስ ፈቃድ ተገዛ ይልሃል እንጂ ያ ማለት አንተ የለህም ማለት አይደለም።
ባለንጀራን እንደ ራስ ውደድ ነው የሚለው ያ ማለት አንተ አለ ራስን እንደምትወደው እሱንም ውደደው ነው የሚለው ይሄኛው ግን አንተ ራስንም ጥላ ቢል ከሆነ አንተ ሰዓት ኖር ስለሌላ ነው የምታስበው ጥላ ሳይሆን ሁሉንም እኩል ውደድ ወይም የሚሆነውን ነገር አንተ በማድረግ የምትለውጠው አይደለም ተፈጥሮ በራሷ ሁሉን ሂል ታረጋለች እና ጀስት ሪላክስ ነው የሚለው እኮ አብርሃሚክ ነው እኮ ይውላው ከተፈጥሮ ጋር የሚገናኘው ነገር በስነ ፍጥረትን አይቶ እግዚአብሔርን የሚያገኙት ሰዎች አሉ ይላሉ አባው ሰው ዝም ብሎ ንጽህናውን ቢጠብቅ ይላሉ አው መጻፊያ ነው ክላይ ስታየው አሁን ክርስቲያንም ሆነ አልሆነም የወደፊቱ ሊያውቅ ይችላል ይላሉ ነፍስህ እኮ የእግዚአብሔር እኮ ነች ፍታ ነች አገንተ ካመል የመለኮት ባህሪ ነች ስለዚህ ራሱን ጠብቆ እኮ እንዴት ሊያገኘው የሚችለው አገንተኛል እሱ ስለዚህ ምን አልመሰ ሰውነት አለው በክርስቶስ ግን እኛ ሰው ብቻ አይደለንም ልጅነት አለን እግዚአብሔር አገንተ የእግዚአብሔር የመለኮት ባህሪ ተካፋይ ነን አገንተ እና የምንናገረው ነገር በሰው ባህሪ ውስጥ ቃሉ ባህሪ ሆኖ ሰው ሲለውጥ ታያለህ ቃሉ ህይወት ነው ማለት ነው አገንተኛል ስለዚህ ስለዚህ ይሄ ክርስቶስ በአንድ ወቅት የሆነ ጥያቄ ከዛ በፊት አንስቻለሁ በሌላ አንድ መጽሐፍ ላይ ምን ይላል ሲያስተምር በጣም ወደዱ ግሪኮች ይወዳሉ ጥበብ የውቀት ነገር ይወዳሉ ጥበብ ስለሚወዱ ሲያስተምር ሰምተውት ሰው ላኩበት ምን ይሉታል ግሪኮች ሊያናግሩ ይፈልጋሉ አሉት ከዛ ሄዶ እንደማና አንተ ስታ የሚጠበቀውን መሰለ አይ በቃ አልችልም ዛሬ አንድ ሊላቸው የሚገባው አልችልም ወይ ደግሞ የታሉ ብሎ አብሮ ተከትሎ መሄድ ነው ሊያርግ የሚችል እንደሰው ያላቸው መርስ ግን ይላል መሰለ ስንዴዋ አሁን አንድ ነች አላቸው ስንዴዋ አንድ ነች ስንዴዋ ሞታ ካልሞተች እና ካልበሰበሰች ብዙ አትሆንም መልሱ ፍጹም አይገናኝም አግኝተዋል አዎ አመጣለው ተጠብቁ ነገር ነው አት ምንድነው አሁን የግሪኮቹንም ጥያቄ በጣም ዋይዝ እንደሆነ በመልሱ ጥልቀት ታጋለ መልሱ የመለሰበት መንገድ ጥያቄውን አውቆታል ጥያቄው ምንድነው በሆነ ሰው ስጋና ነፍስ ነው ያ ትልቁነት ያወራ ያለው ሶ የፈለጉት በእነሱም ስጋና ነፍስ እንዲያወራ ነው ወደ እነሱም ህይወት እንዲገባ ስለሆነ እንደዛ አሁን አይቻለም አሁን አሁን አንድ ከያቱም በቦታና በጊዜው ስለ በዘመናዊ ቋንቋ እናወራ ነው በቦታና በጊዜው ውስጥ ተገድቦ ገብቶ እየታዘዘን ያለው ለባህሪያችን አንድ ሰው በዚህ ያባለንበት ሁኔታ ውስጥ ከአንድ ሰው ነው ሊወለድ የሚችለው በቃ ከድንግል ማርያም የድንግል ማርያም ስጋና ነፍስ ለብሷል በዛ በር ማንንም ሊገባ አይችልም ዝግ ነው ማለት እንደዚህ እኔ ልወልደው ቢያንስ ወንዶች ደግሞ ራሱ ተፈጥሮ የሚያገደን እንኳን ልንወልድ ቀርቶ አይደለም አንችልም ይሄንን ስለዚህ ምንድነው ያደረገው ስለዚህ ስንዴዋ ትሙት እኔ ልሙት ኦኬ ከዛ በኋላችሁ ውስጥ እነሳ ከዛ ስንዴው ሞቶ ከሞት በኋላ ምን ይሆናል ብዙ እልፍ ይሆናል እልፍ ሆኖ እኮ ነው በጳውሎስ በኩል ግሪኮችን ያገኛቸው አገኘተኛል በጴጥሮስ በኩል ያንን አገኙት አሁን ግሪክ ከዛ ወላ አርፋ ያለችው በእኛ ስጋና ደም ውስጥ በትንሳኤ የተነሳ በዝግበር ይገባል አይቻልም በሚባለው ነገር ውስጥ አይ በመጀመሪያ አይቻልም ይላል ተፈጥሮ ከመስቀል በፊት ከተነሳ በኋላ ግን ምንም ህግ ሊያግደው አይችልም ክርስቶስን ምክንያቱም ህጉን ፈጽሟል አሁን ስልጣን በሰማይ በምድር ተሰጥቶኛል ስለሚል የባህሪም የተፈጥሮም የምንም ህግ አያግደውም ስለዚህ በአንተ ስጋና ነፍስ በሐዋርያ ስጋና ነፍስ ለዓለም ተሰጠና ምን ሆነ ግሪኮችን ለወጣቸው ቡድሃ ይሄ የለውም ስለዚህ ንጥል ነፍስ ቡድሃ እዛ ጋር መስቀል ጋር ሆኖ አንድ ስንዴ ነው በቃ አለቀ ብዙ ሆኖ ለሰው አይሰጥም ስለዚህ ሰልፍ አለ ነው የምትለኝ? ትንሳኤ የትንሳኤ ትምርት ይላል ትንሳኤ ይላልቸው ለብዙ ሰልፍ ማለት ሰልፍ አለ ማለት ነው። እቺ ስንዴ ሞታ በሁሉ ስትነሳ ያለችው ማለት ነው። ስትበስታ ክርስቶስ እንደዛ ታገኘዋለህ። እነሱ አሁን በሜዲቴሽን አለን በስራ አይገባም። የተወሰኑ ሰዎች በስንት ጊዜ አንዴ ይገኛሉ አግኝተኛል። እሱ ደግሞ ማለት ተፈጥሯዊ ጉዳይ ነው። በተፈጥሮ ውስጥ አንደዚህ ምንድን ብዬ ምሳሌ ልስጥ መሰለህ? ለምሳሌ ወርቅ ባለበት አልማዝ አይገኝም ይላሉ። ኦኬ በተፈጥሮ የማድን ሰዎች አንዳንዴ ግን ካገኘው ያ ናቹራል ስካንዳል ነው ይላል ስካንዳል ማለት ምንድነው ተፈጥሯዊ ስተት ልበለው አዩ ተፈጥሯዊ ስተት ነው ይሉታል እንዴት ሊገኝ በምክንያቱም ሲያጥኑት ወርቅ ከዚህ እዚህ ጋር ነው ሊገኝ የሚችለው አልማዝ ደግሞ በዚህ ካርበን ነው ሜታል እንደዚህ ብሎ ቢሉት ነገር አለ እነዚህ እንደዚህ አይነት ነገር ሰዎች ሊኖሩ ይችላሉ ስለዚህ እሱ ሊነገር ይችላል ልክ እንደ ኤልያስ ኤልሳ እንታለው እኔ ጨርቀን ካላስኩ ምናምን ታለ ልክ እሱ ያረገውን ልታረክ ትችላል ነገር ግን የክርስቶስ ከማህፀን ጀምሮ ማህፀን ያለው ልጅ እንዴ ሊያረገው ነው ክርስቶስ ማህፀን ያለ ሰው አድኗል በማርያም በሰራው ስራ ማህፀን ያለ ልጅ አንድ ነገር ቢሆን ያ ኪዳን አለ አይደንቲቲ ያለው ማለት ነው ማህፀን ውስጥም ቢሆን ሰው ነው እኮ በቃ ማህፀን ውስጥ እኮ ሰው ነው ክርስቶስ እዛው ሰው ባይሆን ኖሮ ዝም ብሎ ሰው ሆኖ ይገለጥ ነበር ስለዚህ ውርጃ ሰው ግድያ ነው ማለት ነው ነው
Seriously? No, it's not. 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 It's زم بلاس رجم أرجو كريستوس لك عدم سيست يجزاير كلمة تاسيب بارمن مالك وديت نهملا يزان سايتكو كريستوس راعين تد كريستوس آب لجول لاك ماله يانكو أسكدمو كال نبرنا كه بوهلاكن سجاهون ميسنجو هنا يزان سات أوكو ثالا دام هلينا هونو متوتا أوكو ثالا كه كريستوس عندي سيسف إذا هلينا شو ميكسا شلو مندنا مريت لايلي جتوا دينغ سيسف مالك إذا كوسنو يا وستني أو كده أنا وستني أو ما كده سبالة بيت سوسلونه بيجي مرة أدم وهو ده ستات أفا ما نو ميله وهلينا يكروسوس يسمى ما نو دينسنو يا هلينا كون تارلو يان تبيه نسلالونه ولان تما هدلو بتات أفا ميده يقصا تكل أرلا ميلا زام سات أفا إننا غرال يان يا ليلانو إنجي سو يتسرع يقول غنا توس كالو تكالا توش يا بنيا مد كام مكنة أتيه مت تكالنو يا دمس Adam bayar tak faham macam mana bermalam. Adam wahai wadah ini milik Allah macam, mimat aw, lelah Adam senap beri macam alat. Salamun kau ini dah jayat negar, mimat aw. Lelu cuk alu jadi alu bermulu bawa hari cina alu. Gin banyak tafat mukniat yang mata anda masalah Adam wahai wadah ini milik Allah. Still ya halina. Alu ikhazi makasas. Wadah ini demos wadah ini bahaylu milik mana. Bahar cawu itu ya no Kristus matu menarik. Ahun agenyan. Maram dengkil ke maram gamat tanah mana alu. Agenya malah, adaman. Sebabnya, ahun adam wana hodit nabilo Kristus yakal, sahono agenton kasuga abronizon heda. Ia Kristus nasi lazi ia Buddha mana nabilo zayal lo murabu ayat alku Kristus naun sila thagat dalam baca. Tanasto basto ihe bermedit nyawa suwayan meditation suwayan. Baca nyawa suwayan thagenya lo, ulatanya suwayan thagenya lo. Tapi lo udah allah ko banyak thari. Ihe nyawa setagen, haza alam temulah allah ilal. Agan degres ahe zikuk cula hulu buthaton allah. Alkitab malakum, balah bet kucu bela selus kudus ni, itu bukan amat noila. Buzu hona malat, ini alaku, berkristus. Agen tanya selaman tersebut ya, ahun demo menargan wal masalah, nafsu kefgabi gaya, itu bica. Ichi elatin jeroi lecim, selah balu hatu noi fala gacu milik bet botalian, hono nunjuk kristusan, ba alam lay, lalu selah ya ne budham, ya menam balu, lehulu malam aku bams afu malah zamid wali lalu. Japan nelki? Japan, makam berulang lah. Jadi Kristus makam berulang. Mesti gue menyebut. Zahiru, zimato Yesus betul sebenarnya miluz riau culuar luza. Ba abogin, deki kekerebi mibalu, andishamet minoru segam maybalu. Bayu tak cew ke sosteno, ke sieten mignai sosle juldalu. Awasum andishaman noru idalu. Alnazin keramin naud hawarat ayaku mijeri astam rawci malasali dalu. Lela anac. Rup kamutwa ke efradus mana udah zalu anac idalu. Hehe, andem thalal. Na Ahun bala mula ini untuk gelas. Anak suka memtah tu, zoro zoro agzai bala maknanya tiada kau. Negeri kan Kristus lela. Kristus lela. Tapi terus macam mana menurut mas? Ya jorun di muka. Sega membelah tena mana way vegetarian nihun. Adam begenat vegetarian ber. Misali, mana hal engkel fentanya? Mana hal guardingnya? Mana hal tena mana? مني هال مالت متاني وتفطول عهون ديت البلد ساينس لما سالك هسرع مت بفيت بنا تطبلو كنبرة عهون بنا تطوم ميل يا مثال كذا وده مو بنا تطوي لنا لو هي هون كوه تدقى كلا كلو ثيلان بتشا يهون يهون أنا غير كلين سمال كلين ما كأربع ساعات بلاي بكم مقوم تروار لهم ليلان يشيلان بكاني أربع ساعات نمن قوموا سنن راسر كونو يميل أوكي ماشي أسر ساتنا ميل بتشايو اللي عندي اللي بله كم جرجر الهلال تفترة وش اللي بساليون في يل نايتات عدم امتنور يهون عند أوروبا ما قال في يل في يل نات متبلاو عندنا متنياو منام بكا ما تبلاو نقدر على يسوي بهاريو روكناو غريجا بال
سلازي من دنو مانوال اللي وي بمن السنو من اللي يو كجاتون يا ست مرتين مالت هنا انت عنوان ورقه بتاعت نبالو او قالت ايه نيا تدس ميل نورو او كوف بروداكتيف يهونا في شر سلفين ما يقودا ايهي نقر قاتتا اي كرسوس را عندي من طيقوت مسلا يهونا سو بيت سب ورس قداي زوت اهون بي زمن دم كراكرو وندمي من دنو على استاو سوم قال وندمي انت ندارك نقر اللي نيالو نقرو على اني بزي لاي مانشو مني علي دو اقين تنيال ይሄ እኮ ዓለም ራሱ አሁን ያለንበት በመውደቃችን ምክንያት የመጣ ነው ከአብ አይደለም እሺ ይሄ ዓለሙ በሙሉ ከጦርነታችንን ጉድለታችን ለመውላ ስንጥር ያገኘነውና የሰራነው ነው ይሄ ከአብ የሆነ ማለት ምን መሰለ ሁሉም ጋር አንድ አይነት ነው ከአብ የሆነ አይነ ጃፓንም አለው አንተም አለ እኔም አለኝ ሁሉም ማለት እነዚህ ከእግዚአብሔር ናቸው ከመጀመሪያ የታሰቡ ናቸው ከተሞች ቤጂንግ ሌላ ነው አዲስ አበባ ሌላ ነው አገተ ምን ሰራው እርቃነታችን ለመሸፈን የመጀመሪያው ፕሮጀክታችን መሸፈን መሸፈን የዛ ቀጥያ ነው በሙሉ ከዛ በኋላ ያለው ያንን ጉለት ለመሸፈን ጥረት ነው ያንንች ለማግኘት ነው እሱ ነው እና ክርስቶስ የሚያደርገው አንተን ሰው ማድረግ ነው የክርስቶስ ዓላማ አንተ እዚህ በሰራው የእድር ጉዳይ ውስጥ አይገባም አንድ ልንገር አለም ከዛ አንተ ሰው ሆንክ በኋላ ባንተ ውስጥ መንፈስ ያደረ ከዛ በኋላ አንተ የምታረገው የምትፈታው የተፈታ ይሆናል አግተ ይሁን የምትለው ማለት በእግዚአብሔር ልጅነትን ካገኘ በኋላ ምክንያቱም መፍታ ሰው አርጓል ከዛ ሰው ኮንክ በኋላ የምታረገው ነገር አንተን ሰው ካረገ ጥሩ ነው የሚሆነው ስለዚህ አንተን መስራት ነው እሱ ኦኬ በባህሪያችን ላይ ተሾሙ ከአንተ ከተሰራ በኋላ ልካው እንዳወራት ያቸው ያን መጽሐፍ ጻፈ ዓለምን በሙሉ 12 የነበሩ ሰዎች ምን አረጉ ሰው ዓለምን ለውጠውታ አገኝተያ ከዛ በኋላ ከዛ የተለወጡ ሰዎች ደግሞ እነሱ ህግ አወጡ ለልጆች እንደዚህ ጠቦቶችን ጠብቅ ግልገሎችን እንደዚህ ጠብቅ ይሄኛው እንደዚህ ያለ ሲሽ ነግሯቸዋል ስለዚህ በዛ መስራት ይሄንን አሁን ምስካውን ያወራነው ላይ ታስተምህሩ ለህዝቡ በየእድሜው በጾታ መመና እንደሚባለው በየደረጃው ለወጣኔ ለዚህ ላይ ተብሎ እንደምታስተምረው የኑሮ ዘዴ በመንደለው የድሮ እንትን ደግሞ ለልጆች መታስተምርበት መንገድ አለ ስርዓት አለው ህግ አለው ልክ ኦሪት ላይ የነበረው ነገር ላይ ልጆች ላይ ታመጣዋል አገንት ለልጆች ታመጣውና እንደዚህ ያርጉ በዚህ አርግ አገታ ያል ሞግዚቱን ወደ ዋና ወደ ክርስቶስ ማድረሰዋል ህግ ነው ስለዚህ ነውና አሁንም ሰው ክርስቶስን ካላገኘ በኦሪት ነው ያለው ስለዚህ የኦሪት ካህናት ደግሞ በዚህ ግባ በዚህ ለምጽ ያለበት በዚህ አይደለም እናም ይላ አመትላች የጠረው የኦሪት ካህናት ናቸው እንደዚህ አሁን የምጠራቸው ያልካቸው ሰዎች ባለፈው ዛሬ 5 አመት ቡና ተጣጣ ብሎ አመጣጣ ካለ የዚህ የስጋችን ጉዳይ የሚመለከታቸው ኑሯችን ለማስተካከል በራሳቸው ይደረሱ ወይም የተሾሙ ያሉ የጊዜው ሰዎች ናቸው ክርስቶስ ግን ውስጥን አንተን ነው የፈልገው አንተን ይሰራል አንተ የተሰራ ሰው ሌላው ነገር ይሰራዋል ያ ስለዚህ ዋናው ጥያቄ እሱ ነው የመጣው እግረ መንገድ ያረጋቸው ነገሮች ለምሳሌ ሲል እዛ በድሩ ጉዳይ ላይ አንተ ለማርጋል ነበርብም ይሄንን አንተ 4000 ብር ለሶስት ጠው ለዚህኛው 70000 ብር ሊላ አይችልም አግኝታ ያለ ክርስቶስ ትግቡ ሰው አይደለም አሁን ይሄን ማን ሾመኝ ክርስቶስ ስለዚህ አይደለም የመጣበት ነገር ስላላወቁ እነሱ አሁን የሚጠብቁት ፖለቲካል ስትራክቸሩን ይዞ አሁን ያልከውን ይኖራቸው አሻሽሎ ያ ነው ምክንያቱም ስጋም ስኮነ ይሄን ነው የምናስበው ያው ታያይ ስለሆነ አሁን ግን እሱ ምንድነው የጠቅላላ የወደፊቱንም የባለፈውንም የሁሉንም ስራ የማዳን ስራ ስለሆነ ይሄ የሰራው ያን ያረግ አሁን ለዚህ ለሌፈልኩት መሰለ መጀመሪያ ሰዎች አሁን በዚህ ሁኔታ ተሰርተው አባተ ክርስቲያናት ወረዲ ባለፉት 2000 ዓመት ተሰርተዋል ልጆች እንደዚህ ማድረግ አለባቸው ይሄኛው እንደዚህ ይደረግ ይያሉ ያስቀመጧቸው ህጎች አሉ ህጎች የሚወጡት ህግ ስርዓት እግዚአብሔርን ማየት ነው በነገራችን ላይ ስርዓት ማለት የሆነ ስርዓት ቤተክርስቲያኑ ሲሄድ ስታይ ግቡ ምን መሆን ነው የሆነ እግዚአብሔር እንድታገኘው ማድረግ አይደለም ያ ተቀምጧል በጎደለው ላይ አንተ መገለጥ አለ ደግሞ እግዚአብሔር የክርስትና እንት የሚለው አንዴ የተቀመጠ ህግ ሳይሆን በእናንተ ስለሚኖር መጪውን ይነግራችኋል የባለፈውን ያስታውሳችኋል ስለኔም ወደ እውነቱ ሊመራችኋል የሚል መንፈስ ያያዘ ሰው ስለዚህ ለወደፊቱ እንደዚህ ይሆናል ይላል ስልጣን አለ ያ ስልጣን ስለሌለ ነው አሁንም እንደ ኦሪት ወደ ኋላ ተመልሰ እንላለን እንጂ ይሄና ታርክ ይሄን ቀመስ ይሄና ተቅመስ ይባል እንደገና ወደ ኋላ አትሄድ ምክንያቱም እዛል ከደረስክ በኋላ ህግ ካንተ ይወጣል እንደረ ኦኬ ህግ ከጽዮንነትን ካገኘው በኋላም ሳው ላይ ከገባ በኋላ ካዋሪያት እኮ ህግ ወጥቶ ነው ወንጌሉን አሁን ዛሬ ምን እናነበው ክርስቶስ አለ ይጻፋል
ማን በነሱ ሆኖ ተጻፈ የህጋችን ነው ስለዚህ በእንደዚህ አይነትም ሰዎች ውስጥ ምን ይሆናል ህግ አለ ህግ ይወጣል ከዛ በኋላ እናንተ እንማከራለን እንደ አካባቢህ እንደ ሁኔታው በመቅደስ ውስጥ ምን አለ መሰለህ በኋላ በኩል ያለ ባዶ ስፍራ አለ ይሄ በተቀባው ሰዎች የሚሞላ ነው እሱ ህንዶች ይሄን እውነት በራሳቸው ባህል በኩል ይሰሙትና ያን ነገር እዛ አካባቢ ላይ በራሳቸው ባህል በራሳቸው ዜማ ግዴታውን ያሬዳይ አትላቸው ግብጽ ኦርቶዶክስ እንደዛ ግን በእውነታው መሰረታዊ ላይ አንድ ነውና እንደ አካባቢ ያለው ያክፍቱ ቦታ በዛ አካባቢ ባሉ ሰዎች እናንተ ተመካክረን ምን ሞላው ምን አስተካክለው ገባይ የማጠቃለያው እንትን በልልኝ ምን ያሰጋሃል የ ምንድነው WHO መግለጫ ትላንትና ሳውራህ ነበር ቀጣይ ፓንደሚክ ከኮሮናው ቀጥሎ የሚመጣው ፓንደሚክ ሱሳይዳል ፓንደሚክ ነው ብሎ ይፋይ መግለጫ አወጣ ሱሳይዳል ትርጉም የማጣት ተስፋ የማጣት በሩ ጋር ደርሰናል ብላል ቀደም በርግጥ አንተ በግለሰብ ደረጃ ምን ትሰጋለ ማጠቃለያ ጥያቄያችን እንትን ነው አንዴ በቀደም በሄለ በልጆች በካሪኩለም እንዳልነው ልጆች ላይ አይተ ንገራቸው በግልጽ ስጋት በአለም ላይ ስጋ ያለኝ ስጋት ነው እግዚአብሔር ለናገራው እሺ ምክንያቱም በኔ ሆነ አንዳንዶቹ ጥናት ይፈልጋሉ ነገር ግን እንደመንፈስ ማለት ነው ሰው ህፃናት ራስ መግደል ከጀመሩ በአለም ላይ እያደግን ነው በጣም እየበለጸግን ነው እያገኘን ነው እያማርን ነው እየተባለ ሰዋዊ ማንነት የሚወድቅ ከሆነ አካሄድን መመርመር አለብን አንተ ሳትኖር ምን ያደርጋል ቤቱ ቢያምር አገንተኛ አንተ ባትኖር ቤቱ ቢያምር ምንም ጥቅም የለውና በትንቢት እንደዚህ ስለሆነ ነው ምን አለ ሊባል ይችላል ነገር ግን ትንቢት ስለሆነ ሳይሆን አንተ በህይወትህ ምን አድርገሃል በወቅቱ በዚህ ሰዓት ላይ ባለህበት ሜዳ እነዚህን ሁሉ ተስፋዎች እንዴት አድርገን ገደልናቸው ለልጆቹ እንዴት ገደልንባቸው ሰው ኮራሱ የሚያጠፋው ተስፋ ሲጠፋል ተስፋ ካለ ሰው ህይወት ይቀጥላል ተስፋ መቁረጥ ለምን ነገሰ ያጠፋው ነገር አለ ወይ የካርነው ነገር አለ ወይ በአለም ላይ አሁን እነሱ ምክንያቱም የስጋውን ነው የሚያስቡት ሰው ራሱን ያጠፋ ነው ጠቅላላ ሲስራቱን ስታዩ ምን አንድ ምን ደውታ ጋለ አጥፉኝ አጥፉኝ ነው የሚለው አንተስ የሚፈጥረው ነደት መግረት አለበት ትክክል አለ እና ልጥፋ ልጥፋ ነው የሚለው የዛ መገለጫዎች ናቸው ኦኬ በየቀኑ በጥፋት ላይ ጥፋት ነው የሚጨምረው ያለ ክርስቶስ ከሆነ ወይም ደግሞ ያለ ክርስቶስ ከሆነ ከነገ ዛሬ ይሻላል ከነገ ዛሬ ይሻላል ከዛሬ ትላንት ይሻላል በእዝራም ሱባይ የሚለው ምንድነው በክርስቶስ ሲሆን ሁለተኛ ወይን ጠጅ የተሻለ ነው ከመጀመሪያው በክርስቶስ ነገም ሊያምር የሚችለው በኢየሱስ ክርስቶስ ነው ይሄን ዓለም ወዶም ሳይሆን በግድ ይቀበለዋል በሱ የተሻለ ይሆናል ነገ ያለሱ ግን ነገ የባሰ ነው አሁን ካለሁት እኔ የትላንቱ ይሻላለሁ እንደማለት በአገር ደረጃ አሁን ካለችው ኢትዮጵያ የትላንቱ ትሻላለች አሁን ካለው መሪ ባለፈው መሪ ይሻላል አሁን ካለው ሳይንቲስት የድሮ ሳይንቲስት ይሻላል ይሄ አካሄዱ ነው በክርስቶስ ሲሆን ግን ምን መሰለ ምን አረገ እስካሁን ይሄን ወይን ጠጅ እንዴት አቆያችሁት ይላል ሰው ስትነግረው ስለዚህ ዓለም ስላረጀ ቤታዩ ስላረጀች መቅደሱ መጋረጃው ሄዶ ስለተላተመ ምን ይስጣቸው ፕሮሚስ ተስፋይቶችን አስተያየታለ በቲዮሪ በፍልስፍና በጽንሳሰ በፖለቲካ ሌፍት ራይት እየተባለ ሰውን እዚያ ማለትና ሰው ሲደርስ ሁሉ ነገር ተገኘ ሀብታም ሆኖ አገራት የታለ ተስፋይቱ ምድር የታለ አለ ሰው የለም ተስፋው የለም አያኑርም ሰላም የለም ከዛ በኋላ ምን አረጋ አመጸ ይሄን ነገር ለማግኘት እስከዛሬስ በጋብቻ ጸንቷል ይሄን ነገር ለማድረግ ይጸልይ ነበር እስከዛሬ ይሄን ነገር ሳይማኑት ነበር አለ ተስፋይቱ ምድር ግን የለች ሰው ምን ዳረገ እነዚህን ተዋቸው ተፈርሳቸው በቃ ማፍረስ ጀመረ ጋብቻ አደጋ ላይ ወደቀ መንፈሳዊ ተቋማት አውሮፓ ውስጥ ያው ያሉበት ይታወቃል ስለዚህ እዚህ ውስጥ ያለ ወይስ አንድ ነገር ሲያጠፋ አዲስ ስላልተቆጥ ክፉ መንፈስ ገባ ልክ ይሁዳ እንደሆነው ሰዎች ሰው ሳይፈርድባቸው በራሳቸው መፍረድ ጀመሩ እና የዛ ነጸብራቅ በአዋጅ በበጀት እየሰሩ ስለሆነ በአለም ላይ ያለው የጨለማው መንፈስ የሚባለው ተስፋን ለመግደል ማለት ነው ተስፋን ለመግደል በየቀሩ እየሰሩ ስለሆነ አንዱ ከዛም ይመጣ ነው በእንትን ብለው ግን እንደ ሀገር ፍቅርን ገለኸው ሰላምን ገለኸው
የሆነ ሰዓት ላይ ይገባል እንደገደልከው ማለት ከዛ በኋላ በዘፈንልህ ማለት በሩ ከተዘጋ በኋላ በታንቋቋ አይከፍት ያ እዛ ትውልድ ላይ አይከፍት ሲየነገርከው የመከርከው ያስተማርከው የራሱም ነቢያት እየተነገሩ የተነገራቸው በአለም ላይ ያሉት ሁሉ ሪሰርች ተሰርቶ የተሰራ አይሰሙ ዘንዶ እባብ ስለሆነ ስርዓቱ ጆሮ አይሰማም ጆሮ አይለው ስለዚህ አይሰማም የራሱ ነው የሚያደምጠው ስለዚህ ያ ካልሰማ ደግሞ ንስሐ አገባ እምነት በመስማት ነው ሰዎች ሲነግሩ አሃ ማለት አለብህ ስለዚህ ግን ተስፋውን ብናገር ደግሞ ጥሩ ነው ይሄኔ ይወድቃል ይሄ ይጠፋል በዚህ ጊዜ እንደሆነል ማለት ትችላለህ ግን እሱ አይደለም በዚህ ውስጥ ሁሉ ማል ግን ቅድም እንዳልነው ምን አለ እንደ የሙሴ የሚያሳየበት እንደ ሌለችም ዛፏ ሰዓት ይነድባት አይደለ እዛ አንጠፋም ያ ነው ማለት ሰዓቱ እየነደደ አልጠፋል ማንጠፋው እዛ ውስጥ የእግዚአብሔር ድምጽ አለ ብዙ ዛፎች ተቃጥሏል በዛ ይሄኛው ጋር ያለው ሰዓት ግን አይጠፋም አግኝተ ስለማይጠፋ ልክ ሸዋ መስ ሲፈጸም ተከበበ እንደዚህ ብሎ ራይ ላይ ያለውን መናገር ይቻላል እንደ ዓለም እንደ ሰው እንደ ዜጋ ግን በዓለም ላይ ያለው ነገር እንደው ቶሎ በሆነ ተአምር ተፈጥሮ ነገር ካልቆመ ሰው በጅምላ ያልቃል ተስፋ ከመቁረጥ በላይ ፍርድ የለም እና እዛ ላይ ብንበረታ ነው ብንደማመጥ ጥሩ ነው እንሰግዳለን እግዚአብሔር ያክብርልኝ እኔም እንግዲህ እዚህ ድሬዳዋ ድረስ መጥቼ ሞደው ነገር ማምንበት እንትን እንድናገር ስለፈቀድክልኝ እግዚአብሔር ያክብር ቴንክ ዩ እሺ የተመለከታችሁት ነበር ፕሮግራሙ የታሰበውና የታቀደው እንዲህ አልነበረም ለፐብሊክ መድረክ በተዘጋጀ ፎርማት ነበር የመጣ ነው ይሁንና ኮምፕሊኬሽኖች ገጥመውን አጋጣሚ ባነርም ማዘጋጀት አልቻለም ሌሎችም ምክንያቶች ተደራርበው ያገዙንም አካላት ጋር ያለ ችግር ነበር እነሱ ሁሉ ተደራርበው ፐብሊክ አላረግ ነው የፖድካስት ላይ የሚተላለፍ እንዲሆን አስበን ከምታዩትን አይነት ቆይታ አድርገናል ከደሞዝ ጎሽሜ ጋር አመሰግናለሁ